Planet can support something like 1 billion people, maybe 2 billion, depending on how much liberty and how much material consumption you want to have. If you want more liberty and more consumption, you have to have fewer people. And conversely, you can have more people. I mean, we could even have 8 or 9 billion probably if we have a very strong dictatorship, which is smart. Unfortunately, you never have smart dictatorships. They're always stupid. But if you had a smart dictatorship and a low standard of living, you can have it. But we want to have freedom and we want to have a high sentence, so we're going to have 1 billion people. And we're now at 7, so we have to get back down. I hope that this can be slow, relatively slow, and that it can be done in a way which is relatively equal. የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኢትዮጵያ ኢትዮጵያ ዛሬ ረቡዕ መስከረም 29 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላም ማለት እንፈልጋለን። ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ ትናንትና ከተገናኘን በኋላ በቶሎ ዛሬ መጥተናል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ለኦርቶዶክስ ተዋህዶ እምነት ተከታዮች ትልቅ ቀን ነው። የባለ ወልድ አምላካችን የልደቱ ቀን ነው። በተጨማሪም ደግሞ የሰማዕቷ የቅድስት አርሴማ የእረፍቷ መታሰቢያ ዓመታዊ በዓልም ነው እና በጣም እንግዲህ ደስ የሚል ትልቅ ቀን ነው ማለት ነው። የአምላካችን እንግዲህ በዓል በ29 ይከበራል። የተወለደበት ቀን ነው። የአምላካችንን በዓል ደግሞ ስናከብር ደግሞ እናቱንም መጥራት ግድ ነው። ምክንያቱም ከልጇ ተለይታ እሷስ መቼም ቀርታ አታውቅምና፣ ስለዚህ በእናትና ልጁ እንግዲህ እግዚአብሔር ይባርከን። እናትና ልጆቹ ይባርኩን። በየቤታችሁ የክርስቶስ ሰላም የወላዲተ አምላክ ፍቅር አማላጅነት በእኛም በእናንተም ቤት ይግባልን። እንኳን አደረሳችሁ። የሰማዕቷ የቅድስት አርሴማ እንግዲህ ዛሬ የሙሽርነቷ ቀን ነው። ምክንያቱም የሰማዕትነት አክሊል የተቀበለችበት ቀን ነው። ለዛ ለአረማዊ ንጉሥ እኔ አልዳርም ጌታዬን መድኃኒቴን ኢየሱስ ክርስቶስን ነው እኔ ሙሽራዬ እሱ ነው ብላ ነው እንግዲህ ጸንታ በእምነቷ ዛሬ ሰማዕትነትን የተቀበለችውና የእሷም በረከቷ ይደርብን። እንኳን አደረሳችሁ። ሌሎቻችሁ ደግሞ ከኦርቶዶክስ ተዋህዶ እምነት ውጭ ሆናችሁ ሁላችሁንም እንኳን ወደ ኢትዮጵያ ኢትዮጵያ በሰላም መጣችሁ። ሰላም ናችሁ ወይ? ሰላም ዋላችሁ ወይ ማለት እንፈልጋለን። በጣም ደስ የሚል ነው። እንግዲህ የገባችሁትን አስቀድማችሁ የገባችሁትን አንዳንዶቻችሁን የተወሰናችሁትን ቁጥር እስከሚጨምር ድረስ የተመልካቾቻችን ሰላም ልበል። የኔ እንዴት አመሻችሁ ውድ ኢትዮጵያ ኢትዮጵያ ተከታታዮች ብላለች። ሰላም ነሽ ወይ? የኔ እንዴት ነሽ? ማጊ ሰላም ነው። እህታችን እንዴት ነሽ? ሰላም ነሽ ወይ? አወቀ ነው
አወቀ ይሁን ላይክ እያደረጋችሁ ሼር እያደረጋችሁ ብሏል ወይም ብለሻል እህታችን። አንዳንዴ እንግዲህ ለመለየት ስለሚያስቸግር ነው። አክሊሉ ሰላም ወንድማችን። ተስፋዬ ከበደም ይሄው ነው አለ ከኛ ጋር ፍሮም ባህር ዳር ነው ተስፋዬ ከበደ የሚያይን። ባህር ዳር በጣም የምወደው ቦታ ነው። ደጋግሜ ሄጃለሁ። ከሀገር ቤት ከመውጣቴ በፊትም ለተወሰነ ወሮች ባህር ዳር ተምሬያለሁ እና በጣም ደስ ነው የሚለኝ። ምክንያቱም ባህር ዳር ፖሊቴክኒክ በነበረ ጊዜ የዛን ጊዜ የተወሰነውን ወር ተምሬ ነው ከዛ በኋላ ወደ ውጭ የወጣሁትና በልጅነት ጊዜም ከዛም በኋላም ስለማውቀው ባህር ዳርን በጣም ደስ ይለኛል ባህር ዳር። እና እንግዲህ እያያችሁኝ መሆኑን ከባህር ዳር በጣም ደስ ይለኛል። እንኳን ወደ ፕሮግራሙ በሰላም መጣችሁ። እንግዳ ሰላም እንግዳ ለወንድም ለሴትም ይሆናል። እንግዲህ ሰላም ነህ ወይ ሰላም ነሽ ወይ? መቅደስ ሰላም ነሽ እንኳን ደህና መጣችሁ እያለች ነው። ባለቤቴም ይኸው እንዲህ እያለች ነው እያደረገች ነው። ሰላም እያለች ነው እሷም። ማረን አባት ሆይ እኔም ግራ አጋብቶኛል፣ ግን ስለ ፕሮግራሙ መሰለኝ እንግዲህ ማረን አባት ሆይ። ለማንኛውም ያው እንግዲህ ቁጥሩ እየጨመረ ስለሆነ አመለጣችሁኝ መሰለኝ። ብዙ ፋሚሊየር ፌሶች አለው። አንዳንዶች ደግሞ ያልገቡ አሉ። ሁልጊዜ ተከታታዮቻችን ቀስ ብሎ እንግዲህ ይገባሉ። ኤሶፕ ኢትዮጵያ እንግዲህ ጀምሯል ብላችሁ ንገሩልን። የዛሬው ፕሮግራም በጣም ጠቃሚ ነገሮችን ያዘለ ነው። ብዙ ነገር እንማማርበታለን ብዬ አስባለሁ። በአይዲያ ሩም ውስጥ ሀሳባችሁን፣ አስተያየታችሁን አስቀምጡልን። በፕሮግራሙ ሂደት እያነሳን ለመመለስ እንሞክራለን፣ ለመወያየት እንሞክራለን። ለመመለስ የሚለው እንወያይባቸዋለን። ከዛ በተረፈ እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ዛሬ መድኃኔዓለም እንግዲህ የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ይባርክልን፣ ፕሮግራማችንን ይባርክልን። እስከ ፕሮግራሙ ፍጻሜ ድረስ ጥሩ ስብስብ ይሆንልን ዘንድ እግዚአብሔር ይባርክልን፣ ከኛ ጋር ይሁን በያለንበት። እግዚአብሔር የተመሰገነ ይሁን። ሁላችሁም እንኳን ወደ ፕሮግራሙ በሰላም መጣችሁ። ስለዚህ ፕሮግራሙን በማስተዋወቅ ልጀምር። እንግዲህ ሰላም እንዴት ናችሁ? ያው እየመጡ ነው። ፋሚሊየር ፌሶችም እየገቡ ነው። ገባ እያሉ ነው። ገባ በሉልን። ታንኪዩ። ስለዚህ ዛሬ የምንቆይባቸው መርሃ ግብሮች የሚከተሉት ናቸው። ሌተስት አፕዴት ይኖረናል። ከዛ አንድ መርሃ ግብር ብቻ ነው ያለን። ይኸውም ቁጣ ወይስ ሴራ ብለናል። ቁጣ ነው ወይስ ሴራ ነው ብለናል። እንግዲህ እሱ ላይ ቆይታ እናደርጋለን ማለት ነው። የ317ኛ መርሃ ግብራችን ነው በኢሶፕ ኢትዮጵያ። ስለዚህ በዚሁ የመጀመሪያውን የሌተስት አፕዴት ስላይድ አመጣዋለሁ ማለት ነው። የመጀመሪያው ሌተስት አፕዴታችን እንግዲህ አሁን በቲክቶክ ባለፈውም ትንሽ የተወሰነ ቀንም አልፏል ይህ ነገር፣ ግን በጣም በየቲክቶኩ በየሶሻል ሚዲያው ብዙ ሰዎች ወደዛ ወደዚህ ሲያደርጉት ነበርና በዚህም ላይ አንዳንዶቻችሁ ኮሜንት እንዳደርግ ስለጠየቃችሁኝ ከማልፈው ኮሜንት ባደርግበት እና አስተያየቴን ብሰጥ እንደ መማማሪያ ይሆነናል። እናንተንም እንግዲህ የኔን ሀሳብ ነው ማስቀመጥላችሁ። እናንተ ደግሞ ሀሳባችሁን ልታስቀምጡ ትችላላችሁ። የኔን ግን በዚህ ጉዳይ ላይ ማስቀመጥ እፈልጋለሁ እና እንግዲህ በእንግሊዝ ሀገር ሰን ጋዜጣ እንግዲህ የሰን ጋዜጣ እንደሚታወቀው ፀሐይ ወርሽፕን የሚያቀነቅኑ አንደኛው የፍሪ ሜሰነሪ ጋዜጣ ነው። ሁሉ ጊዜ በሰን ላይ በፔጅ 3 የሚባለው በተለይ ኒውዲቲን የሚያስፋፋ ታች ያለው ወርኪንግ ክላሱን በተለይ እንትን አድርጎ ወርኪንግ ክላስ በመጥፎ ማለት በመናቅ ማውራቴ ሳይሆን ብዙ በትምህርቱ ያልገፋውንና በቀላሉ ሊያምጽ የሚችለውን የማህበረሰብ ክፍል በቃ ዝም ብሎ ደንዝዞ እርቃን የሆነች ሴት እያየ ስለማይረባ ነገር ነው የትም ሊደርስ የማይችል አይነት ኢንፎርሜሽን ብቻ ዝም ብሎ በታብሎ ደረጃ ማለት ነው አሉባልታ ሆናላል የሚወጣበት ጋዜጣ ነውና
ግን ከሱ ጀርባ ፈንደሮቹ የሜሶኒክ ሶሳይቲ ነው በለንደን ግራንድ ሎጁ ነው ማለት ነው በእንግሊዝ ሀገር እና ሁሉ ጊዜ ዘሰን ላይ የሚወጣው ነገሮች አጀንዳው ከጨለማ ማህበረሰብ አጀንዳ ያለው ነገሮች ያመጣሉ ኑዲቲውም ራሱ ሰውን እንግዲህ በዛው በእንትን ውስጥ እንዲቆይ በንስሐ ወደ ንስሐ ህይወት እንዳመጣ በዛው ኑዲቲው ላይ ማመንዘሩ ላይ ብቻ ቆይቶ ህይወቱን እንዲጨርስ ለማድረግ ነው ብዙ ጊዜ እንግዲህ የሚጠቀሙበትና ታዲያ ይሄ ጋዜጣ እንግዲህ አሁን ሰሞኑን በ9 ኦክቶበር ዛሬ ስንት ነው በፈረንጆች በ9 ኦክቶበር ይህንን ይዞ ወጥቷል ቢብሊካል ዋርኒንግ ስታር ኦፍ ጄኮብ ፕሮፌሲ ብሎ ማለት ነው የያዕቆብ ኮከብ በሰማይ ታየ ብሎ አንድ ቲክቶከር በጣም እየተናገረ ነው በዚህ ጉዳይ ላይ እና ይሄ ነገር እንግዲህ የያዕቆብ ኮከብ ደግሞ የታየው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ነው ከዛ በኋላ ዳግም ታይቶ አይታወቅምና ይሄ እንግዲህ የዳግም እንደገና እንግዲህ ጌታችን እንግዲህ አሁን አንዳንዶች ለራፕቸር ይላሉ በደመና ላይ ሊቀበለን ብለው የሚናገሩ አሉ በራፕቸር ቲዮሎጂ የሚያምኑ ማለት ነው እና አሁን በቃ እንግዲህ ራፕቸር ቀርቧል ልንነጠቅ ነው ብለው የሚናገሩ አሉ ቲክቶኩ መንደር በዚህ ብዙ እንትን ብሏል እንግዲህ በዛ ምክንያትም ነው እንግዲህ ዘሰን ጋዜጣም ያወጣው በዚህ ላይ እስኪ የሰማችሁ እስኪ አስቀምጡልኝ ስለዚህ ጉዳይ በጣም ሰዎች ይህንን ወዲያ ወዲህ እያደረጉት ነው an old prophecy about the star of Jacob has gone viral on TikTok after one user claimed that it had returned to the night sky ወደ እንግዲህ ተመልሶ መጥቷል ብሎ አንድ ቲክቶከር ካወራ በኋላ እቺን እንግዲህ የሚገፋፉ አሉ ሶሳይቲዎች አሉ ይገፋፏታል በተቻለ መጠን እንድትቀባበል ተፈልጋለች አጀንዳዋ ምን እንደሆነ እንነጋገራለን ባጭሩ በሌተስት አፕዴታችን እንግዲህ ይሄ ነው ቲክቶከሩ ቲክቶከር ይሄ ነው በስተቀኝ የምታዩት በጣም የሱን እየተቀባበሉ ያሳዩ ነው እንግዲህ ይሄኛው የትኛው ጥቅስ ነው የሚለውን ስናይ በኦሪት ዘኍልቍ ላይ ያለውን ነው እሱ የሚናገረው በ24 ላይ አየዋለሁ አሁን ግን አይደለም እመለከተዋለሁ በቅርብ ግን አይደለም ከያዕቆብ ኮከብ ይወጣል ከእስራኤል በትር ይነሳል የሞዓብንም ማዕዘኖች ይመታል የሐሴትንም ልጆች ያጠፋል የኤዶምያስም ርስቱ ይሆናል ጠላቱ ሰይር ደግሞ ርስቱ ይሆናል እስራኤልም በኃይል ያደርጋል ከያዕቆብም የሚወጣ ገዢ ይሆናል ከከተማውም የቀሩትን ያጠፋል አማሌቃንም አይቶ ምሳሌውን ይመስል ጀመር እንዲህም አለ አማሌቅ የአሕዛብ አለቃ ነበረ ፍጻሜው ግን ወደ ጥፋት ይመጣል ቄናውያንንም አይቶ ምሳሌውን ይመስል ጀመር እንዲህም አለ ማደሪያ የጸና ነው ጎጆህም በአምባ ላይ ተሰርቷል ነገር ግን አሦር እስኪማርክህ ድረስ ቄናው ለጥፋት ይሆናል ምሳሌውንም ይመስል ጀመር እንዲህ አለ እግዚአብሔር ይህንን ሲያደርግ አወይ ማን በሕይወት ይኖራል ከኪታም ዳርቻ መርከቦች ይመጣሉ አሦርንም ያስጨንቃሉ ኤቦርንም ያስጨንቃሉ እርሱም ደግሞ ወደ ጥፋት ይመጣል በለዓምም ተነሳ ተመልሶም ወደ ስፍራው ሄደ ባላቅም ደግሞ መንገዱን ሄደ የሚለውን ያነሳና ቲክቶከሩና እሱን መሰሎች ይህንን እያቀባበሉ አሁን ታይቷል እንግዲህ ጊዜው ይሄ ነው በሚል አይነት ሁኔታ የተናገሩና መሲሁ ይመጣል እያሉ ነው ማለት ነው መሲሁ ይመጣል ብለው የተናገሩ ያሉ ሰዎች አሉ እንግዲህ ይህን ንግግር አሁን በቅርብ ጊዜ ወደዚህ ከሌባኖንና ከእስራኤል ጋር እየተደረገ ካለው ጦርነት ጋር ጎን ለጎን ማየትም ያስፈልጋል አጀንዳው ምን እንደሆነም እንደገና ደግሞ እንግዲህ ሶስተኛውን ቤተ መቅደስ ብለውም የሚሰሩ ለመስራት እየታታሩ ያሉ አይሁዶችንም ጋራ ነገሩን ማየት ያስፈልጋልና ከዛ በተጨማሪ ደግሞ
እነማን ናቸው ወደ አሜሪካና ወደ ሌላው የዓለም ክፍል ይህንን ነገር የሚናገሩት እነማን ናቸው ብለን ነገሩን ስናይ እና ከዛ በተጓዳኝ ደግሞ አባቶቻችን ምንድን ነው የነገሩን የሚለውን ነገር አይተን መራመድ ይኖርብናል። እኔ እንግዲህ የሃይማኖት መምህር አይደለሁም። አባቶቻችን ደግሞ በተለይ እንግዲህ እኔ ያው ማቀው የኦርቶዶክስ ተዋህዶ እምነት አባቶቼን ነው እንግዲህ ያው እንደ መርህ አድርጌ የምሰማው። ስለዚህ ሌሎቻችሁም ደግሞ አባቶቻችሁን ጠይቁ በየእምነት ቤታችሁ ማለት ነው። እኛም ደግሞ ኦርቶዶክስ ተዋህዶ እምነት ደግሞ ያስተማሩንን የጠየቅ የነገሩንን ይዘን ነው እንግዲህ ያመሳከርን እንትን የምንናገረው። ስለዚህ ለሁሉም ይስማማል ማለት ላይሆን ይችላል። ይህን ይመልስ እንግዲህ ከዚህኛው ከቲክቶከሩ ውጪ ሌሎችም ቲክቶከሮች ይኸው የመጽሐፍ ቅዱስን ጥቅስ እንግዲህ እያስቀመጡ ከላይ 24:17 እያሉ ዘጆከብ ስታር ታየ እያሉ እየተናገሩ ነው። እስኪ ይችኛዋ የምትለውን እንስማትና እንመለሳለን። The Star of Jacob is literally visible right now and will be visible for the next few weeks. Isn't this amazing? This star has not been visible since Jesus walked the earth. If you're not familiar with what I'm talking about, go and look up the verses, Numbers 24:17. It is a prophecy in Numbers talking about the Star of Jacob, and it's a prophecy of the coming of the Lord. And it's visible and will be visible for the next few weeks. The coming of the Lord is at hand. It is at hand, guys. እንግዲህ እንደዚህ ያለች ነው የጌታችን መምጫው ምልክት ነው። ስለዚህ ያለች ነውና አሁን እንግዲህ ይህንን ደጋግሞ የሚናገሩ እነማን ናቸው የሚለውን ከመናገሬ በፊት እስኪ ከዚህ ጋር በተያያዘ ያለውን አንዳንድ ነገሮች እና ከዛ በኋላ እንመለሳለን። እንግዲህ ይሄ አዲስ ነገር አይደለም። አዎ ላይክ እና ሼር አድርጉ እባካችሁ። ታንኪዩ እንደሳው ታንኪዩ። እና ስለ ዴቪድ ቤን ጉሪዮን እንግዲህ ሰምታችሁ እንደሆነ አላውቅም። ስለ ዴቪድ ቤን ጉሪዮን እስራኤል እንግዲህ እንድትመሰረት ትልቅ ሚና ከተጫወቱ ሰዎች አንዱ ነው እና ቀዳሚው ነው ማለት ይቻላል። ማለት እንግዲህ የሎርድ ባልፎር በእንግሊዙ ኤምፒ ባለፈው ስናገር ነበር። እሱ እስራኤል እንድትመሰረት ከሮስቻይልድ ቤተሰቦች ጋር ዲል አድርጎ ያው ያንን ቀኝ የያዙትን መሬት የፓሌስቲኖቹን ከተሰጣቸው በኋላ ይህንን በደንብ ወደፊት የዛዮኒስቶቹን አጀንዳ ወደፊት እየገፉ አሁን እስከደረሰበት ድረስ የሚናገሩ የነበረው በኔጌቲቭ እንዳታዩ ታሪኩን ነው የምናገረው። እና ከነሱ ሰዎች ግንባር ቀደም የነበረው ይሄ ሰው ነው። ዴቪድ እና ለአይሁዶቹ ለዛዮኒስቶቹ ትልቅ ክብር የሚሰጡት ሰው ነው ዴቪድ ቤን ጉሪዮን። ታዲያ እንግዲህ አሁን ይህንን ሰው ስለዚህ ሰው እናንተ ሙሉን አንብቡ ታሪኩን ስንነጋገር የኔታንያሁ አሁን የዩናይትድ ኔሽን ወይም የተባበሩት መንግስታት ሰሞኑን ባለፈው እንዳሳዩአችሁ ከተናገረው ንግግር ጋርና ዘ ግሬተር ኢዝራኤል ፕሮጀክት ብለው እየነደፉት ካለው ጋራ እንዴት ነው የፓለስቲኖች ዕጣ ፈንታቸው ምንድን ነው የሚሆነው? የሌሎቹስ አሁን ኔታንያሁ የሚናገሩትን የማይደግፉ በዓለም ያሉ ማህበረሰብ ክፍሎች ምንድን ነው ዕጣ ፈንታቸው የሚለውን ቁልጭ አድርጎ የሚያስቀምጥ ነውና እስኪ ምን ተብሎ ነበር ከዚህ በፊት እንግዲህ በ1962 ዴቪድ ቤን ጉሪዮን የፕራይም ሚኒስትር የመጀመሪያው እንግዲህ የእስራኤል ፕራይም ሚኒስትር ነው ባይዘው የመጀመሪያው ተደርጎ የተደረገው በሉክ ማጋዚን ላይ በተቀመጠው አርቲክል ምን ብሎ ተናግሮ ነበር? with the exception በ1962 ነው እንግዲህ የተናገረው with the exception of the USSR as a federal Eurasian state all the continent will become united in a world alliance። አሁን እንግዲህ ይሄ ደግሞ the new world order ነው። ስለዚህ አሁን እንግዲህ አሁን with the exception of Russia ብሏል USSR ከራሻ በስተቀር ሌሎቹ በሙሉ አረቡም ሌላው ምኑም በሙሉ እስራኤል ጋር አንድ ላይ ይቆምና ኒው ወርልድ ኦርደር አንድ ይመሰርታል። ስለዚህ የእስራኤል አጀንዳ
እንግዲህ አሁን የነሱ የሚገለጸው መሲህ አኮርዲንግ ቱ ቤን ጉሪዮን ያው ከእስራኤል ሆኖ ዓለምን ይገዛል ነው። ለምን እንግዲህ ራሽያን ወደ ውጭ ያደረጋት ለምን እንግዲህ ምን ኦርቶዶክስ ስለሆነች ይሁን አይታወቅም። ለማንኛውም at whose disposal will be an international police force ይህ በጣም የሚያስፈራ ነው እንጂ የሚያስደስት አይደለም። ኢንተርናሽናል ፖሊስ ፎርስ በዓለም ላይ ይመሰረታል። አንድ ፖሊስ ፎርስ ኒው ወርልድ ኦርደር ማለት ይሄ ነው። እንግዲህ ታያችሁ ከአንድ መመሪያ፣ አንድ ከረንሲ፣ አንድ ኦርደር፣ አንድ ፖሊስ ፎርስ እነሱ እስከላይ ሆኖ እንግዲህ አሁን የሐሳዊው መሲህ በዮሐንስ ራእይ ላይ የተገለጸው ነው። አንድ መመሪያ ከላይ ከዛ ሲሰጥ እንዳለ በተዋረድ ለዓለም የሚሄደው ማለት ነው። አዳምጡ። ፖሊስ ፎርስ አርሚስ ሌሎ እንግዲህ የየሀገሮቹ ወታደሮች አርሚስ ዊል ቢ አቦሊሽድ። ተመልከቱ አርሚስ የኢትዮጵያ አርሚ ወታደር በል፣ ጦር ሰራዊት በል፣ የእንግሊዝ በል፣ የሁሉ በሙሉ ለማን ነው ማለት ነው? እሺ ብለው የሚተዳደሩት በእስራኤል ለተቀመጠው ነው። ሌሎቻችን ዊ ቢካም ጎይምስ ካትልስ ነን ነው ማለት ነው እንግዲህ በእነሱ። ከዛ የዩናይትድ ኔሽን መቀመጫ ዊል ቢ ጀሩሳሌም። እንግዲህ የሐሳዊው መሲህ መቀመጫም ጀሩሳሌም ብለን እኛ እንናገራለን። ያው እንግዲህ ፖሊስ አርሚስ ዊል ቢ አቦሊሽድ ኤንድ ዜር ዊል ቢ ኖ ሞር ዋርስ። ከዛ በኋላ ጦርነት በዓለም ላይ ይጠፋል። ዛዮኒስቶቹ ናቸው መጀመሪያም ጦርነት እኮ የሚቀሰቅሱት። ስለዚህ እነሱ ሲያርፉ ይጠፋል ጦርነት። ኢን ጀሩሳሌም ዘ ዩናይትድ ኔሽን ዊል ቢ ቢልድ ኤ ሽራይን ኦፍ ዘ ፕሮፌትስ ቱ ሰርቭ ዘ ፌዴሬሽን ዩኒየን ኦፍ ኦል ኮንቲኔንትስ። መቀመጫውን ጀሩሳሌም ያደረግና ዩናይትድ ኔሽን ከዛ ዓለምን ሁሉ ይገዛል። ዚስ ዊል ቢ ዘ ሲት ኦፍ ዘ ሱፕሪም ኮርት ኦፍ ማንካይንድ። እንግዲህ የሐሳዊ መሲህ መቀመጫ ሱፕሪም ኮርት ኦፍ ማንካይንድ ልክ ማለት እንግዲህ በቃ የሱፕሪም ኮርት ኦፍ ማንካይንድ እኮ ማለት ወገኖች የዓለምን ሕዝብ ሁሉ የሚመራ እንግዲህ ሱፕሪም ኮርት ኦፍ ፍርድ ቤቱም ሁሉም እዛ ነው። ይሄ አሁን ከምድር በታች እንግዲህ እየሰሩት ነው የሚባለው ፍርድ ቤቱ። እንደውም አንዳንድ ሰዎች ከአሁን አላስካ ካለበት ከዛ በታች ነው የሚሰራውን ብለው የሚናገሩ ሰዎች አሉ። አንዳንዶችም ተሰርቷል ይላሉ። አንደርግራውንድ ምናውቀው የለም። እና ዓለምን ሁሉ ከዛ ሆኖ የሚዳዳኘው ሐሳዊ መሲህ ነው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና መጥቶ ይሄንን እንግዲህ ከክርስትና እምነቱ ውጭ ነው። እንግዲህ will be the seat of the Supreme Court of Mankind to settle all controversies among the federated countries as prophesied by Isaiah ብለው የራሳቸውን ትርጉም ይሰጡታል። በኢሳያስ እንደተነገረው ከዛ ብለው ይናገራሉ ማለት ነው። እንግዲህ the proclamation of the new world order, one world order, one currency, one government በቃ የሚሆንበት ነው አንድ በቃ። ስለዚህ የጨለማ ማህበረሰብ የሚመጣበት ነው። ይህንን ለማድረግ እንግዲህ አሁን እንግዲህ የያዕቆብ ኮከብ ብለው የሚናገሩት ታየ ተብሎ እንግዲህ ምንም አሁን እርግጥ ነው በ2020 አካባቢ የሳይንቲስቶች የጄኮብ ኮከብ ከቅርብ ጊዜ በኋላ ይታያል ብለዋል። ስላይዱን አላመጣሁትም፣ ብትፈልጉት ታገኙታላችሁ። ሳይንቲስት ሴድ ጄኮብ ስታር ዊል ቢ ሾውን ኢን ሪሰንት ፊውቸር ብለዋል። ከዛ በተረፈ አሁን እያሳዩን አይደለም። ካላችሁ መረጃ ሳይንቲስቶች አሳዩ የሚል ካለ ብታሳዩንም እንትን የለም። ለነገሩ ሳይንቲስቶቹ እነሱ ናቸው። ታዲያ ግን እዚህ ጋር እንግዲህ አሁን እኔ መናገር የምፈልገው ነገር ነው። እንግዲህ ማን ነው እስራኤል ዓለምን ትገዛለች፣ እንደዛ ሆና ታደርጋለች። ከዛ ሪፓትሪሽን ምንድን ነው ዳግም ዱምስዴይን የሚጠብቁ ራፕቸሩ ይመጣል፣ ከዛ ይነጠቃሉ። አሁን እኮ የተምታታ ነገር ነው። አንዳንዶቹ አሁን ይነጠቅና የሚጸድቁት በዳመና ይወሰዳሉ። ራፕቸር እኔ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋህዶ እምነት ውስጥ የለም። አባቶችም ጠይቄያለሁ፣ ጠይቁ ስትፈልጉ። እንደዚህ የሚባል እምነት የላትም። ታሪኩን ስታነቡ ግን በስኮትላንድ የጀመረ ነው። ሌላው የፕሮቴስታንቱ እምነት የሚያምኑ አሉ፣ የማያምኑም አሉ። ኦኬ እንግዲህ የራፕቸር ቴዎሎጂ መሰረቱ ግን ስኮትላንድ ነው። ማንበብ ትችላላችሁ። ስኮትላንድ
መቼ እንደተጀመረ የአንድ ልጅ ራእይ ያየው ብላ ጀመረ። ከዛ በኋላ ወደ አሜሪካ ወሰዱት። እግር በእግር አግኝቶ አሁን የደረሰበት ደርሷል። ብዙ ፕሮቴስታንት ቸርቾችም ራሱ አይቀንትን አይሉትም። ካቶሊክም ይህንን እምነት አይተቀበልም። የሚቀበሉ የሆኑ እንግዲህ ሴክቶች ናቸው። እሱን እንትን ያደርጋሉ። ከዛ በተጨማሪ ደግሞ አሁን የእንትኖቹ አሁን እነኚህ ክርስቲያን ዛዮኒስቶቹ ባለፈው እንዳሳዩዋችሁ እንደ ጆን ሄጊ የመሳሰሉት ባይዘዌ ኖ እሱ አይሁድ ነው አይደለም እንደ ፓስተር ጆን ሄጊ ነው የሚባለው። ራሱ ፓስተር ተብሎ እንግዲህ አይሁድ አለ። ፓስተር ጆን ሄጊ ነው የሚባለው። እሱ እንግዲህ ያው እንደምታውቁት ይህንን አሁን ልክ ዴቪድ ቤንጉሪዮን እንዳለ ያለውን የሚደግፍ ነው። እነሱ ይህንን እንዲቀጣጠል ይፈልጋሉ ማለት ነው። ስለዚህ ታርጌት ያደረገው ይሄ ኒውስ ቲክቶከሮቹም ለእነሱ ይስራ ምናምን። አንድ ነገር ግን ማወቅ ያለብን ነገር ምንድን ነው? ታርጌት ያደረገው ይሄ የዛዮኒስቱ ግሩፕ ክርስቲያን የሚባለው ማህበረሰብ በዚህ ነገር ነው አሁን የእስራኤልን አጀንዳ እንዲቀበል ተደርጎ እየተገፋ ነው። የእስራኤል ስል የዛዮኒስቶቹን እስራኤል አጀንዳ እንትን እየተደረገ ነው። ስለዚህ የጌታው ደግሞ መምጫው አይታወቅም። የጌታ ማንም በዚህ ዘመን እንዳያስታችሁ ተብለን ነው እኛ የተማርነው በኦርቶዶክስ ተዋህዶ እምነት። ስለዚህ የጌታው መምጫው ከዚህ በኋላ የሚመጣው ለፍርድ ነው። የወጉት ሁሉ ያዩታል ነው የተባለው እንደውም። ስለዚህ የተወጋውን እጁን ሁሉ እናያለን። የዛን ጊዜ የወጉት ሁሉ ያዩታል ነው የተባለው እንጂ እንደገና መጥቶ ኢየሩሳሌም ተቀምጦ ዓለምን ያስተዳድራልና በቃ ከዛ በኋላ ምንድን ነው መንግስተ ሰማያት መሬት ነው? እንዴት ነው ነገሩ? እስኪ እናንተ ለምን ታዲያ እንግዲህ ዙፋኑን መሬት ላይ የሚያደርግ ከሆነ እንደገና ደግሞ ወደ ማን ጋር ነው የሄዱት ማለት ነው? የሚነጠቁትም ትንሽ ብዙ ነገር ነው የሚምታታው። እና ለማንኛውም እኔ ከዛ አኳያ ነው የማየው። የእናንተን ደግሞ እስኪ አስቀምጡልን። ለማንኛውም እነ ዴቪድ ቤንጉሪዮን ይሄ የነሱ ከድሮ ጀምሮ የሚናገሩት ነገር ስለሆነ አይ ቲንክ አሁን አዲስ ነገር ከዚሁ ጋር በተያያዘ ሊያመጡ ወደ ዓለም አስበው ሊሆን ይችላል። ምናልባት እንግዲህ የነሱ አሁን ስናገኘው ነበረ ለዓለም ሕዝብ ይፋ ማድረግ ነው የቀረን ስላሉ ምናልባት እንግዲህ አሁን የነሱ አሁን እኛ ሐሳዊ መሲህ የምንለው ለነሱ ንጉሳቸው ነው። እንደ ዴቪድ ተቀብቶ ነው። ስለዚህ እንግዲህ ቀብተው ሊያነግሱት ጥድፊያ ላይ የሚሆኑ ሊመስል ይችላል። እንግዲህ አሁን ብዙ ነገሮችም ለዛዮኒስቶቹ እየሄደ ስላልሆነ በቶሎ እንግዲህ አጣድፎ የሚያመጡትም ነገር ይኖር ይሆንን የምናየው ነው። ግን በዚህ አላርምድ መሆን የለብንም። ምክንያቱም ከአባቶቻችን ትምህርት ጋር በሚሄድ ሁኔታ አይደለም። ስለዚህ አንድ ቲክቶከር ተነስቶ ሌላ አጀንዳ የተሰጠው ይህን ስለተናገረ እኛ እንትን የምንል አይመስለኝም። ይሄ ነው እንግዲህ። ከዛ በቀጠለ በሌተስት አፕዴታችን የምናየው እንግዲህ ያው ስለ ሄሪኬን ነው። ሄሪኬን እና ጎርፍ ፍለድ በጣም በሚገርም አይነት ሁኔታ እየተባባሰ እየሄደ ነው። በእንግሊዝም የእንግሊዝም መንግስት አሁን በእንግሊዝ ሀገር ይሄ ደግሞ ወደ አሜሪካ ሳይሆን በእንግሊዝ ይኸው እንደምታዩት እንግዲህ ፍለድ ዎርኒንግ ሰጥቷል። በጣም ከባድ ፍለድ ዎርኒንግ ጎርፍ ተብሏል በእንግሊዝ ማፕ ሾውስ 20 ፍለድ ቦታዎች ጎርፎች ብዙ ጊዜ ይከሰታል፣ ግን የኛው ትንሽ ጠንከር ያለ ነውና ተጠንቀቁ ተብሏል። ኤግዛክት ዴት ዩኬ ዊል ቢ ባተርድ ባይ 742 ማይል ሎንግ ስቶርም። ትልቅ ነው ስቶርም። እንግዲህ ኤግዛክት ዴቱ ገና አልታወቀም፣ መቼ እንደሚመጣ ሰሞኑን ነው ተብሏል። እንደውም ቅድም ልጄም ራሱ ከዩኒቨርሲቲ ደውሎ አረ ነገር እንዴት ነው ዳድ እያለኝ ነበርና እንግዲህ ብሬስ አድርጉ ተብሏል። 742 ማይል ሎንግ በጣም ትልቅ ነው፣ በጣም ትልቅ ነው። ብዙዎቹን እንግዲህ የለንደን ግዛቶች ሁሉ ሊመታ ይችላል ጎርፉ ተብሏል። እና ይህንን እንግዲህ ዌዘር ወርኒንግ ነው። ከጎርፉ ጋር ደግሞ ሲነሳ ሁል ጊዜ ዊንድ ይኖራል። ዊንድ ደግሞ ብዙ እንግዲህ ነፋሶችን ሊያመጣ ይችላልና ከባድ የሆኑ ስቶርሞች ሊነሱ ይችላሉ ማለት ነው። ይህን እንግዲህ በዛሬው ዕለት እና በትናንትናው ዕለት እየሰጠ ነው የእንግሊዝ መንግስት። ወደ ሄሪኬኑና ወደ ጎርፉ እንሄዳለን። ግን ከዛ በፊት በሌተስት አፕዴታችን ሌላ የምናየው ሂለሪ ክሊንተን
ዊች ውመን ማለት እንችላለን፣ ምክንያቱም እዛ ውስጥ ስለሆነች ምን ብላለች? ያው ልክኛ እንደምናደርገው እንግዲህ በዚህ በሶሻል ሚዲያ በዩቲዩብ ምናምን እንደዚህ ኢንኳየር ማድረግ ጥሩ አይደለም፣ እነኚህ ሰዎች ላይ እርምጃ ሊወሰድ ይገባል ብላለች በግልጽ ወጣ። በጣም የሚገርም ነው። አሁን ግልጽ እያደረጉት እየመጡ ነው። ስለዚህ ዲሞክራሲ ደህና ሰንብት ማለት ነው። በነፃነት ፍሪ ስፒች በሰለጠነው ዓለም በሚባለው ፍሪ ስፒች እንዳይኖር እንግዲህ የው ዲፕ ስቴቱ በፊት ለፊት ወጥቶ እየተናገረ ነው እና የዓለምን ብዙ ሰዎችን በዓለም ላይ ያሉ ሰዎችን ኦኬ የኔ ጥያቄ እንዴት ነው የሚያውቁት? የትኛውን ነው ቶፊቅ? የትኛውን ነው እንዴት ነው የሚያውቁት? ጎርፉን ምናምኑን ነው? እሱን እንግዲህ ያው በሳተላይት እያዩ ነው። በሳተላይት ሜጀር እየወሰዱ ነው የሚያውቁት። ሂላሪ ክሊንተን ወንስ ዛት ፎሎዊንግ ፍሪ ስፒች ኦን ሶሻል ሚዲያ ሚንስ ዊ ሉዝ ኮንትሮል። ስለዚህ ማንም እንግዲህ እንደነ የሶፕ ምናምን እየተነሱ ህዝቡን የሚያነቁ ከሆነ ምንም እኛ እኮ ስራ መስራት አልቻልንም እያለች ነው። እና በአንድ በኩል በጣም የሚያስደስት ነው። እነኚህ ሰዎች መጨነቃቸውን ነው የምናየውና ወጥር ነው እንግዲህ ወጥረን ሁላችንም ዘመኑን መዋጀት መቻል አለብን። ስለዚህ እንደሚፈልጉት እየሄደላቸው አይደለም እና መጨናነቅን ነው የምናየው። ያለችውን እስኪ አንድ እንስማት። We should be, in my view, repealing something called Section 230, which... By the way, ሰውየው ነው ደንግጧል። ሰውየው ራሱ እንዴ I cannot believe she said that እያለ ይመስላል። Gave platforms on the internet immunity because they were thought to be just pass-throughs, that they shouldn't be judged for the content that is posted. But we now know that that was an overly simple view, that if the platforms, whether it's Facebook or Twitter X or Instagram or TikTok, whatever they are, if they don't moderate and monitor the content, we lose total control. And it's not just the social and psychological effects, it's real harm. ኦኬ እዚህ ጋር አንድ ኮሜንት እያየው ነው። አረ እኔ ወዳጄ ምን የጥላቻ የለብኝም ከዛዮኒስቶቹ ጋር ስለመጥራት እኮ አለም። ክርስቲያን ሰው አይጠላም። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱን አላስተማረንም። ይሄ ይኸውላችሁ ለምን እንደሆነ እኮ አላውቅም። እርግጠኛ ነኝ አሁን እዚህ ጋር ቤተ እስራኤል የሆንክ ወንድሜ ትመስለኛለህ። እዚህ ጋር እህታችን ዲቦር ወይ ሴት ወይም ወንድ እንግዲህ ንገሪኝ ወይም ንገሪኝ። አይደለም እንዴ በቃ ግልጽ በሆነ መንገድ የሚደረገውን ነገር የእግዚአብሔር ሰው ነን የምትል ከሆነ የምትይ ከሆነ እህታችን በቃ እንደዚህ አይነት እንዴት ነው ያውን እንዴ የዓለም ሕዝብ በሙሉ የእናንተ መሲሁ በሚገለጽበት ጊዜ ይሄ በግልጽ ነው። ብዙ ጊዜ አሳይቼዋለሁ። ለእኛ ባሪያዎች ሆነው ያገለግሉን ነው የሚል እምነት ያላቸው ዛዮኒስቶቹ ማለት ነው። እንግዲህ እነኚህ ዛዮኒስት እምነት ባለበት ሁኔታ እንዴት ነው ይህንን መቃወም የሌለብም? እንዲሆን ባሪያ መሆን ስለማልፈልግ ነው። ባሪያ መሆን አንፈልግም። እኛ የእግዚአብሔር ባሪያዎች ነን እንጂ የማንም ዘር ባሪያዎች አይደለንም። ለእግዚአብሔር ባሪያዎች ነን። በቃ በዛ ነው። ስለዚህ አይስማማንም። ስለዚህ አቅጣጫው ትክክል ስላልሆነ እኔ ደግሞ አሁን በመንቀፍ አይደለም፣ ሙያዬ ነው። አንዳንድ ሰው ይሄኛውን ፕሮግራም አትስራ ይሄኛውን ስራ ሊል ሁሉ የሚፈልግ ሰው አለ። ኖ ይሄኛውን ፕሮግራምማ እኔ ሙያዬ ነው። የተማርኩት ሚዲያ ነው። ቢኤንም ማስተርሴንም የሰራሁት ሚዲያ ውስጥ ነው። ስለዚህ ሙያ ያስገድደኛል። ትሩስፉል በሆነ መርምሬ ያገኘሁትን ለወገኖቼ ለዓለም ሕዝብ ላሉት ማስመንት ማለት ስለዚህ እገሌ ቅር ይለዋል እገሌ ቅር አይለውም አይደለም። እውነት የመራኝ ቦታ ይሄዳለሁ። ስለዚህ አሰች ጥላቻ አይደለም ጥላቻ አይደለም እንደውም ብታምኑም ባታምኑም እኔ ትክክለኛው እንደውም አይሁዶች እናንተ ናችሁ፣ ዛዮኒስቶቹ አይደለም ነው የምለው። ስለዚህ እንግዲህ ከነሱ በላይ እኔ ባይዘዌ የሚገርማችሁ ነገር እዚህ የምኖርበት ሀገር ማለት ነው እኔን የሚደግፉ አልትራ ኦርቶዶክስ የሆኑ አይሁዶች አሉ። አንፎርቹኔትሊ ቤተ እስራኤሎቹ አይደሉም። ስለዚህ ጓደኞች አሉ። ሰው አይደግፉም ብዙዎቹ። እንደዚህ አይደለም የሚገነባው የሚሉ አሉ። ስለዚህ በሃይማኖት ልዩነት ቢኖረንም ግን እውነቱን መመርመር እኔም ከነሱ ጋር መመረምራለሁ። ስለ ሽዱ ዘሴም
ልትናደዱ አይገባም። እናንተን ታርጌት ያደረገ ነገር አይደለም። እኔ ወንድሞቼ እህቶቼ ናችሁ፣ እውነቱ ግን ይሄ ነው ሲባል ኖ ብላ ልትሉ እና ልትናደዱ ልትቆጡ አይገባም። ስለዚህ አንዳንድ ጊዜ እንትን ለማለት ነው ሰብጀክታችንን እንዳንለቅ እና ይሄ ኢምፖርታንት ነው። መመርመር ነው፣ መርምሩ ነው። ኦኬ በዚሁ ወደ ዛሬው ዋነኛ መርሃ ግብራችን እንሄዳለን። ቁጣ ነው ወይስ ሴራ ነው? እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኢሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾች ናቸው። እንግዲህ ሞቅ ደመቅ አድርጉት፣ የአይዲያውን ክፍል የውይይት መድረክ አድርጉት። እኔ ከተናገርኩት በላይ ደግሞ እናንተ ደግሞ ስታስቀምጡበት በጣም ደስ ይላል። በጣም ብዙ ነገሮች ነው በዚህኛው መርሃ ግብር የምናየው። ኦኬ እንግዲህ ያው እንደተናገርኩት ሄሪኬን ስለ ሄሪኬን እንጀምርና በዚህ ላይ ያለውን ሴራ ነው ወይስ የእግዚአብሔር ቁጣ ነው የሚለውን ነው የምናየው። እንግዲህና እሱን እንግዲህ እግዚአብሔር ነው በይበልጥ የሚያውቀው፣ ግን ያለውን ነገር ደግሞ እንመረምራለን። እርግጥ ነው በመጨረሻው ዘመን ህዝብ በህዝብ ላይ ይነሳል፣ የመሬት መንቀጥቀጡ፣ ቮልካኒው ሁሉ ይሆናል ተብሏል። ግን ደግሞ ያንን ደግሞ እያየን አሁን ግን አንዳንድ ነገሮች ደግሞ ከጀርባ ያሉት ነገሮችን አብረን እንመረምራለን። የጨለማው ማህበረሰብ የዓለማችንን የሚያሽከረክሩ ከጀርባ ያሉ ሰዎች አጀንዳቸውን እናይና እችኛዋ እንኳን እንደዚህ ነች፣ እችኛዋ እንደዚህ ነች እያል ከፋፍለን ለይተን ለማየት እንሞክራለን ማለት ነው። እንግዲህ ሄሪኬን ሄሊን ነው የሚባለው ሲነበብ ሄሪኬን ሄሊን እንግዲህ እንደምታውቁት ስታርም ኢንቱ ፍሎሪዳ ገልፍ ኮስት ኦን ተርስዴይ ሐሙስ ዕለት አካባቢ በሁለት ማለት ነው መሰለኝ ተነስቶ ብዙ ጥፋት ያጠፋው ወደ 230 ሰዎችን ገድሏል። እስካሁን ብዙ አስክሬኖችም ሁሉ አልተገኙም። ብዙ የንብረት ጥቃት አድርጓል። ፍሎሪዳ ገልፍ ኮስት አካባቢ ነው እንግዲህ የመጣው በማታ በሌሊት። የሚገርመው ነገር የባይደን እና የካሜላ ሃሪስ መንግስት ይህን ያህል ምንም እገዛ እያደረገላቸው እንዳልሆነ በአካባቢው ያሉ ሰዎች በጣም እየተናገሩ ነው። እንደውም እነኚህ ሂውማኒቴሪያን የሆኑ ድርጅቶች ያመጡትን ብዙ የተከመረ የእርዳታ እንትን ራሱ አንማርክድ የሆኑ ሄሊኮፕተሮች በላይ በረው እንዳበነኑባቸው ሁሉ ሰዎች እየተናገሩ ነው። ከፍሎሪዳ የምታየውን ከአሜሪካ የምታየውን ቤተሰቦች ካላችሁ ይህንን ልትናገሩ ይችላላችሁ። የአካባቢው ሰዎች በጣም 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 ሀዘን ላይ ናቸው። ፕሮባብሊ አንድ ጊዜ ብቻ ሄዳ ጎብኝታለች መሰለን ካሜላ ሃሪስ። እስካሁን ግን ምንም ነገር አይደለም። ከዚህ በፊት ትዝ ይላችሁ እንደሆነ በተመሳሳይ ሁኔታ በጆርጅ ቡሽ ጊዜ ጥቁሮቹ የሚኖሩበት አካባቢ ተመሳሳይ ሁኔታ ተፈጥሮ እርዳታ ለመስጠት በጣም ምን ያህል እንደዘገየ የጆርጅ ቡሽ መንግስት፣ የጆርጅ ቡሽ ጁኒየር መንግስት ትዝ ይላቸዋል። ኦልሞስት በጣም አፍሪካ በሚመስል ሁኔታ የሀብታሚ ሀገር አፍሪካ ውስጥ ሄሪኬን የተነሳ ይመስል የዛን ያህል ታይም መውሰዱ መንግስት በጣም ይገርማል። አፍሪካ መንግስት አቅም ስለሌለው ነው። ግን አቅም ያለው መንግስት እንግዲህ ችላ ማለቱ የዛን ጊዜም ብዙ ሲያስተቻቸው ነበር። አሁን በተመሳሳይ ሁኔታም እንግዲህ በፍሎሪዳ የታየው እንደዛ ነው። ግን አሁን እሱን ተከትሎ የአስከሬኑ ቁጥር እንግዲህ አዲስ እየተገኘ ነው፣ እየቀጠለ ነው። ከዛ ጋር አብሮ ቮተርስ ኢን ኖርዘርን ካሮላይና ኤንድ ጆርጂያ ሃቭ ቢገር ፕሮብሌምስ። አሁን እንግዲህ የምርጫው ወቅት ነው። ምርጫ ስለዚህ ወደ ኖርዝ ካሮላይና ጆርጂያ ያሉ ሰዎች አሁን በዚህ በሚጠበቀው በተከሰተው በሄሊን ሄሪኬን ምክንያት ወደ ምርጫ ላይ ማተኮር አልቻሉ። ምክንያቱም የሚበላ የሚጠጣ የሚለበስ ብዙ ነገሮች ያስፈልጋቸዋልና ችግር እየደረሰባቸው ነው ተብሏል። እና አንዳንድ ሰዎች እንደውም ይሄ ነገር በቅድ ነው እንዴ የካሜላ ሃሪስ ግሩፕ ነው እንዴ እያሉ እየጠየቁ ነው። ምክንያቱም ምርጫውን ቮተሮቹ ቮት እንዳያደርጉ ዲስትራፕት ለማድረግ
እና አሁን እንግዲህ መልሶ ለማቋቋም ጊዜ ይፈጃል። ያ በማይሆንበት ሁኔታ ደግሞ እንግዲህ ኦክቶበር ኖቬምበር ነው ምርጫው። ስለዚህ ምናልባት እንግዲህ እንዳይመርጡ ለማድረግ ነው ብለው የሚናገሩ ሰዎች አሉ። ግን መጣበታለን። ለማንኛውም ከዛ ጋር በተያያዘ እንግዲህ ሄሪኬን ሄሊን እስኪ አንድ ቪዲዮ አለ እንደው ለማሳየት ዜናውን እንደሚል እና እንመለሳለን። The death toll from Hurricane Helene has risen to 227 people as rescue efforts turn into recovery missions across states in the southeast. Meanwhile, volunteer organizations are stepping in to assess damage in hard-hit areas and bringing critical relief to those in need. Fox's Madison Scarpino has the latest. The number of deaths from Helene is only expected to rise as crews continue to search those hard-to-get-to areas, while volunteer organizations are actually going out to those spots in helicopters. And we got a ride with Samaritan's Purse to get a better view of the damage. We're flying over the mountains. Okay, በዜና ስላያችሁት መልካም አያስፈልግም። ይሄ እንግዲህ ባለፈው ሐሙስ የሆነው ነው። ከዛ በተጨማሪ አሁን ደግሞ as we speak ሌላ እንትን ደግሞ እንግዲህ ያኛው በኖርዝ ካሮላይና፣ ፍሎሪዳ፣ ጆርጂያ አካባቢ ነው። አሁን እንደገና ደግሞ በፍሎሪዳ ሌላ ከባድ ሄሪኬን ሚልተን የሚባል ማለት ነው። እሱ ደግሞ አሁን እየተንቀሳቀሰ ነው። ባለኝ መረጃ በ2 PM 150 ማይል ሳውዝ ዌስት ኦፍ ታምፓ በ16 ማይል ፐር ሃወር ፍጥነት ያለው ይሄ ሄሪኬን ሚልተን እየተጠበቀ ነው። አሁን አይ ቲንክ አፕሮች አድርጓል አሁን እና ትልቅ ዴቨስቲንግ የሆነ ጥፋት ያመጣል ተብሎ ይጠበቃል። እንግዲህ በዛው ኦልሞስት እዛው ተመሳሳይ አካባቢ ናቸው ያሉት። በማፑ ላይ ብትመለከቱ በስተቀኝ በኩል ነው which is እንግዲህ ለምንድን ነው የሚሆነውን ነገር እናያለን። ከዚህ ጋር አብሮ መንግስት እንግዲህ የመጀመሪያውን የሄሪኬን ጥፋት በደንብ እርዳታ ሳያደርግ አሁን ይሄኛው ደግሞ በሚጨምርበት ጊዜ ህዝቡ በጣም የከፋ ችግር ላይ እንደሚወድቅ ይጠበቃል። ከዛ በተጨማሪ አሁን ኢቫኩዌት እያደረገ ነው ማህበረሰቡ። ሄሪኬን ሚልተን ፍሎሪዳ braces for storms landfall with huge evacuation underway እንግዲህ ለቀው ሰዎች እንደሄዱ እየተገፋፉ ነው። አንዳንዶቹ አንወጣም የፈለገው ይሁን እንጂ አንለቀም ብለዋል። ሁሌ አንዳንድ ሰዎች እንደዚህ ነው የሚያደርጉት። ለማንኛውም እኔ ስለ ስቶርሙ እስኪ አንድ ላሳያችሁና ስቶርሙ ላይ አይደለም ዛሬ ፕሮግራማችን ግን እስኪ በዛ ላይ ያለውን ሚልተን It's on its way. In Tampa Bay, you hear it in the wind and see it in the darkened clouds. This is it, Hurricane Milton from a distance, complete with flashes of lightning at the eye of the storm. This is how it looked up close. These are pictures from the research aircraft that flew through winds of up to 180 miles an hour. እንግዲህ በምታዩት ሁኔታ ሰዎች እያጠባበቁ ነው። የቅድም ቶፊቅ መሰለከኝ የጠየቀው በምንድን ነው ሪሰርች የሚያደርጉት? አንደኛው በሳተላይት ነው። ሁለተኛው ደግሞ ሪሰርች ኤርክራፍቶቹ በላይ በየበረሩ ያዩታል። ይህንን ፎርም ያደረገውን በሳተላይት ያዩትን ሄሪኬኑን ከላይ ያዩትና ምን ያህል ጠንካራ ነው፣ ምን ያህል ወዴት አቅጣጫ ነው የሚለውን በሳተላይት ጋይድ እየተደረጉ ኢንፎርሜሽን እንትን ያደርጋሉ ማለት ነው። በዛ አይነት ሁኔታ ነው። በጣም ደስ የሚሉ ኮሜንቶች ያየው ነው። ለመወያያም ይሆኑላል። ጥሩ ነው። ኦኬ እንቀጥል። ታዲያ እንግዲህ ያው እንደምታዩት ሄሪኬን ሚልተን ነው አሁን እየመጣ ያለው። በስተቀኝ በኩል እንዳሳዩአችሁ በከባድ ሁኔታ በኃይለኛ ፍጥነት በኩባ፣ ፍሎሪዳ፣ ገልፍ ኦፍ ሜክሲኮ አድርጎ ወደ አሜሪካ እየገባ ነው ማለት ነው። which is ከባድ ተደርጎ እየተጠበቀ ነው። ታዲያ ይህንን እንግዲህ ስንነጋገር ምንድን ነው ታዲያ አለልኝ አሁን ስለ ሄሪኬን በዜናም ሰምተነዋል። አሁን ታዲያ አንተ ምንድን ነው የምትነግረን የሚለውን ነገር
እስኪ እንግዲህ ቁጣ ወይ ሴራ ብለናል። የእግዚአብሔር ቁጣ ነው ብቻ ነው ወይስ ሌላም ሴራ አለው ከጎኑ የሚለውን ነው የምንነጋገረውና በጣም አንዳንድ ማሳያችሁ ነገር ዛሬ ይገርማቸዋል። እንግዲህ ሃዋይ ዋይልድ ፋየር ስፓርክስ ኮንስፓይረሲ ቲዮሪ አባውት ዳይሬክትድ ኤነርጂ ዌፐን ብለው አንዳንድ ሰዎች እየጠየቁ ነው። አሁን እንግዲህ የሚጠይቅ ሰው ይሄ በ2023 ነው። ሃዋይ እንግዲህ ማይ ትዝ ይላችኋል አለ እሳት ተነስቶ ያንን ሁሉ እንትን አይላንድ ድራሹን አጠፋ። ከዛ ሰዎች ጥያቄ መጠየቅ ጀመሩ። ዲስ ዋን ይሄ እሳት ስነሳ አይተን እናውቃለን፣ የዚህኛው ግን እሳት አነሳስ የተለየ ነው እና ዳይሬክትድ ኤነርጂ ዌፐን ነው ወይ? ምንድን ነው ዳይሬክትድ ኤነርጂ ዌፐን የሚባለውን እንመጣበታለን። ትዝ ይላችኋል የዛን ጊዜ ይህን ጥያቄ ተጠይቆ ነበረ። ከዛ ጋር አብሮ ብዙ የዎል ስትሪት ኢንቨስተሮች ሀብታሞቹም ሁሉ ኢንተረስት እንደነበራቸው እና አካባቢ ገና ከእሳቱ ከመነሳት በፊት ጀምሮ እንደነበረ ብዙ መረጃዎች ወጥተዋል። እኛም በጊዜው ተናግረናል። ስለዚህ አሁን እንግዲህ እስካሁን ድረስ ማለት ነው ዓመት ሆኖታል። እስካሁን ድረስ ከተማው በምታዩት ሁኔታ እንደዚህ ጥልል ብሎ ማለት ነው ቀርቷል። መንግስት የተወሰነ ፈንድ ሬዝ አድርጎ እንደገና ቢልድ ይደረጋል ተብሏል። ምንም የተደረገ ነገር የለም። ነዋሪዎቹ እዛው በቃ ዝም ብሎ ይሄ ሜክሺፍት ውስጥ በላስቲክ ቋጥረው ሳይንቀሳቀሱ የሚኖሩ አሉ። ሌሎቹ ደግሞ በቃ ወደ ሌላ ቦታ እንትን አድርገዋል። ታዲያ ይሄ ዳት ወዝ ዜን ምንድነው ታዲያ ዳይሬክትድ ኤነርጂ ዌፐን ምንድን ነው? ይሄ ነገር ዝም ብሎ ነው? ዳይሬክትድ ኤነርጂ ዌፐን ምንድን ነው የሚለውን ነገር መጀመሪያ ምናንሳ። ኮንስፓይረሲ ቲዮሪስት የተባሉት የሴራ ጠንሳሾቹ ነው ይባሉት ምንድነው? በአማርኛ ሁል ጊዜ እሱ ነገር ይጠፋብኛል። እንግዲህ ለእኛንም ማለት ነው ኮንስፓይረሲ ቲዮሪስት አለ የሚሉት ግን አይደለም። ይሄን አሁን የማስደምጣችሁ ሌፍትናንት ኮሎኔል የዩኤስ አርሚ ሪታየር ነው። ግን ስለ ቴክኖሎጂ የሚያውቀውን ይናገራል። እና ይሄ ቴክኖሎጂ ነበረ፣ ዝም ብሎ አይደለም። እና ለአንዳንዴ ይጠቀሙበት ነበረ ያለውን። እስኪ መጀመሪያ ዳይሬክትድ ኤነርጂ ዌፐን የዳይሬክትድ የሚባለው ወደ አንድ አቅጣጫ ዳይሬክት ያደረገ ወደ አንድ አቅጣጫ የጠቆመ ኤነርጂ ደግሞ ያው ኃይል ነው። የፀሐይ ኤነርጂ አለ፣ የነፋስ ኤነርጂ አለ፣ እንደገና ደግሞ ከራሳቸው ጀነሬት የሚያደርጉት ኤነርጂ አለ። ዌፐን ነው፣ የጦር መሳሪያ ነው ዌፐን ነው። ስለዚህ ይሄ በአሜሪካ እና በአንዳንድ በጣም በለጸጉ ሀያላን ናቸው በሚባሉ አገሮች እጅ ያለ ቴክኖሎጂ ነው። ግን እስኪ መጀመሪያ የሌፍትናንቱን ላሳያችሁ። ዋት ኢዝ ዳይሬክትድ ኤነርጂ ዌፐን? ኦኬ What? John, get out of there! No, I've never seen it like this. The impact of direct energy on modern day. መጀመሪያ እንግዲህ ያያችሁት የማዊ ትዝ ይላችኋል እሳቱ ሲቃጠል። እንደዚህ አይነት እሳት አይተን አናውቅም። ምክንያቱም ብዙ ጊዜ ያጋጥማል ሰደድ እሳት ምናምን በሚል አሜሪካ አዲስ አይደለም፣ ለአውስትራሊያ አዲስ አይደለም፣ ያውቁታል። ግን እንደዚህ አይነት አይተው አያውቁምና በተለይ ብሉ መኪናዎች የተረፉበት ምናምን አይተው አያውቁምና ሰዎች ይጠይቁ ነበር። አሁን እንግዲህ ሌፍትናንት ኮሎኔሉ ይንገረን። Could be very dramatic. It's a very disruptive technology. And so the country that is able to develop and field these capabilities first will have a distinct advantage on the battlefield. እንግዲህ በማዊ ብቻ አይደለም ብዙ እንደዚህ አይነት በጣም የሚገርሙ አይነት ድሮ ሆኖ የማያውቁ አገሮች በስተግራ በኩል በቪዲዮ ታያላችሁ። ክሮኤሽያ፣ ፈረንሳይ ምናምን እያለ ያየ ሰውየው ይናገራል ማለት ነው። እና በግራ በኩል የምታዩቸውን የአገሮች ስሞች አስተውሉ። Imagine if you're the commander of a U.S. Navy ship in international waters, and you're being taunted by swarms of boats that are coming at you to try to get you to escalate the conflict. Imagine again if you could flip a switch and stop those boats in their tracks without them being able to come any closer, with nobody getting hurt. That type of scenario is where directed energy could be a game changer. ስለዚህ እንግዲህ ዳይሬክትድ ኤነርጂ ዌፐን አንዳንዴ ከአውሮፕላን ላይ፣ አንዳንዴ ከምድር፣ አንዳንድ ጊዜ ከመርከብ ላይ ሁሉ ሊወነጨፍ የሚችል እንትን ነው። እንደ ጥይት ምናምን ሳይሆን ኤነርጂ ዌፐን ነው። Directed energy is the use of electromagnetic energy such as high. ስለዚህ የሚጠቀመው ኤሌክትሪክ ማግኔቲክ ኤነርጂ ነው።
ስለዚህ እንደ ፍሪኩዌንሲ ነው ማለት ነው የሚጠቀመው ኤሌክትሪክ ማግኔቲክ ዌቭ ከሳተላይት ላይ ሊሆን ይችላል እና ዳይሬክት ተደርጎ የፀሐይንም ራሱ ሞገድ ሁሉ ሊሆን ይችላል አጠራቅመው ወደ አንድ ለቀውት ማለት ነው lasers, high-powered microwave devices, and laser SATCOM communication terminals. Directed energy has two primary applications. The first one is a very, very high-intensity beam of light that has the ability to identify a target at a very, very long distance, or if necessary, to destroy that target at a very long distance. Another application... ለዚህ ርቀት አይገድበውም በጣም ረጅም ርቀት መሄድ ይችላል ሊያቃጥለው ይችላል ከነ ቬፐራይዝ ሊያደርገው ይችላል ማለት በቃ እንዳልነበረ ሊያደርገው ይችላል ማይ እንዳየ ነው ማለት ነው Directed energy is a very high-intense beam of radio frequency energy that can be applied to a target to disable that target, to either disrupt the electronics or to cause damage in other fashion. So today, if you look at almost every program in the department, whether you're talking about ground-based lasers or vehicle-based lasers or potentially airborne lasers, they are limited not by the technology advances, but by the funding that's been allocated to development and warfighting. When in fact, it goes all the way back to Archimedes' time. It's reported that Archimedes used mirrors to direct the rays from the sun. ስለዚህ እንግዲህ ሚረር እየተጠቀሙ ቪዲዮን ተወላችኋለሁ በአርኪሜዲስ ቲዮሪ የፀሐዩን ጨረር ሞገዱን ወደ አንደኛው ሰብሰብ አድርገው ወደ አንደኛው ሌንስ ተጠቅመው ዳይሬክት እያደረጉ ሁሉ ያደርጉታል ረጅም ቴክኖሎጂ ነው ዲፕ የሆነ ቴክኖሎጂ ነው ይህንን በእጃቸው ያደረጉ ኃይሎች አሉ በዓለማችን እና በ2000 እንግዲህ የዛሬ ዓመት ማለት ነው በ2023 ሰዎች የጠየቁት ለዚህ ነው this really በማይሆነው ትንሽ ስትሬንጅ የሆነ ጥቃት ነውና ይሄ ዳይሬክት ኤነርጂ ዌፐን ነው ወይ by the government በጨለማ ማህበረሰብ የተደረገ ነው ወይ ብለው ጠይቀው ነበር ታዲያ ከዚህ ጋር አብሮ አሁን መጀመሪያ ከላይ ያለውን እናይና ወደ ውስጥ ጠለቅን እንሄዳለን ታዲያ ዳይሬክትድ ኤነርጂ ዌፐን እንግዲህ ላይ የሚሰሩ ሰዎች ሁሉ ማለት ነው የሚሰሩ ሰዎች ሁሉ ዝም ብሎ አሁን በንብረት ላይ ወይም በተፈጥሮ ላይ ብቻ አደጋ የሚያደርስ ሳይሆን ይሄ ኤነርጂ ዌፐን ወደ አንድ ቦታ ያለበት አካባቢ ሁሉ ማለት ነው በሰዎች ላይም ራሱ በአይምሯቸው ላይ ችግር ያመጣል Directed energy weapon remains key suspect behind Havana syndrome ተብሎ ሁሉ ይጠራል እንደ ሲንድረም አክኖሌጅ ተደርጓል ይሄውን አርቲክሉን የጻፈው ዶክተር ነው ዶክተር ጄምስ ጎላርዳኖ ይባላል እና ስለዚህ እንግዲህ የሰውን ልጆች አእምሯቸውን ለመቆጣጠር ለማወክ ተፈጥሮን እንግዲህ ይሄ በብዛት በብዙ ቁጥር ያላቸውን ሰዎች ለማለት ነው ኢንዲቪጁዋሎችን ታርጌት ለማድረግም ቢሆን አካባቢን ለማንደድ ለማጥፋት ቢሆን ኤን ሁሉ ነው እንግዲህ የሚያደርገው ታንክ ዩ ፎር ዘ ሱፐር ቻት ታንክ ዩ ዳኒ recently asserted by key individuals within the US government that anomalous health incidents of the so-called Havana syndrome have supported theories that these incidents were due to exposure to some form of directed energy devices. አሁን እንግዲህ እዛ ላይ የሚሰሩ ሰዎች ሁሉ ሰለባ ሆነዋል ሃቫና ላይ የሚሊተሪ ቤዝ ቁጭ ብለው ከሃቫና እንግዲህ ሚሊተሪ ቤዝ ላይ ቁጭ ብለው ይሄንን መሳሪያ ላይ የሚሰሩ ሰዎች ካምፕ ውስጥ ያሉ ማለት ነው ይሄ ቴክኖሎጂ በእጃቸው አለ ሃቫና ሲንድረም መምተኛው ነው ዶክተሩ ባጠናው መሰረት ይሄ እኮ መሳሪያችሁ ነው ሃይማኖታችሁን እንትን ያደረጋሉ እነሱ እንግዲህ እላቸው ላይ ሳይለቀቅ አስቡ ወደ ሌላው ዓለም ህዝብማ ሲረጭ እንግዲህ ምን እንደሚያደርምጣ አስቡት ስለዚህ ሁለት አይነት ነው ማለት ነው እንግዲህ ጥፋቱ አንደኛ በሰው ላይ ሁለተኛ በንብረት ላይ ወይም በተፈጥሮ ላይ ቴክኖሎጂው አለ በሳይንስም የተደገፈ ነው ስለዚህ አሁን እንግዲህ የቅድሙን በማዊ የደረሰውን አሉ አይደል አንዳንድ ዌብሳይቶች ፋክት ቼክ አደረግንና በአሜሪካ መንግስት ዳይሬክትድ ኤነርጂ ዌፐንን አልተጠቀመም ማዊን ለማቃጠል ብሎ አውጥተዋል ስለዚህ ሁለቱንም ሳይድ ለእናንተ ማሳየት ስላለብኝ እንዲህ ብለው በራሳቸው እነኛ አሉ አይደል መንግስት ዲዛይን ያደረጋቸው የጨለማ ማህበረሰብ እንትኖች ድረገጾች እነሱ ፋክት ቼክ አድርገን ብለው ጽፈዋል ሌሎች ግን በጣም ብዙ አሉ ከዛ ውጪ ደግሞ ሊክድ ያደረጉ ከፊማ ውስጥ ሲሰሩ የነበሩ ሰዎች ደግሞ በማይ ጉዳይ ማይ እንግዲህ የተቃጠለው የሳት ቦታ ነው ከተማ
እዛ ለፊማ የሚሰሩ ሰዎች ትዊተር ፔጆቻቸው ላይ ምናምን ሊክድ ሌተር በሰርኩላር የተላከላቸውን ካሁን በኋላ ፎቶግራፍ አታንሱ ማይ እና በየፌስቡካችሁ በየትዊተራችሁ አትለጥፉ፣ ምክንያቱም ሰዎች እያዩ ነው፣ ይሄ አናላይዝ እያደረጉት ነው እናንተ የምትለጥፉትን ፒክቸር። ወታደሮች ናቸው። ወታደሮቹ ያው እንደ ማንኛችንም ሰዎች ናቸው ነው የሚያደንቋቸው። በስማም እንዴት ነው አካችሁ እንደዚህ ድርቅ ያለው እሳቱ እንዴት ነው ያቃጠለው ብለው በሚለጥፉበት ጊዜ ብዙ ሰዎች ያንን አናላይዝ እያደረጉ መወያየት ጀመሩ። በየቲክቶኩ፣ በየፌስቡኩ፣ በየትዊተሩ ዶክተሮች፣ ሳይንቲስቶች መመርመር በሚጀምሩበት ጊዜ መመሪያ ተሰጣቸው ለነኚህ። ስለዚህ ማዊ ካውንቲ ኦፊሻልስ ዳይሬክትድ ፊማ ቱ ሱፐርቫይዝ ኤንድ ኢንፎርስ ሚዲያ ብላክአውት ኦን ፖስቲንግ ዋይልድ ፋየር ኢሜጅስ በጊዜው የነበረ ነው። ይህን ካላያችሁ ይሄ ነው የዛን ጊዜ። ታዲያ ከዚህ ጋር ሶላር ሰርፕራይዝ ሳይንቲስት ዲስከቨር አንፕሬዚደንትድ ሃይ ፍሪኩንሲ ላይት ካሚንግ ፍሮም ዘ ሰን አሉ። የዛን ጊዜ ማለት ነው በ2023 ማስተባበያም ሰሩ። ዳይሬክትድ ኤነርጂ ዌፐን ነው እንዳይባል ሰዎች በሚጠይቁበት ጊዜ በዛን ጊዜ የነበረውን አርቲክል ነው ማሳያቸው። ሳይንቲስት ሰሩ። አሁን ሳይንቲስቶቹ የጄኮብ ስታር ታየች። የእነሱ ሳይንቲስቶች የትኞቹ ሳይንቲስቶች እንደሆኑ እግዚአብሔር ይወቁ። እና ምክንያቱም ዳይሬክትድ ኤነርጂ ዌፐን የሰኑ እንደዚህ ቀጥታ ነው የሚመጣው። አሳያችሁ ሳይንቲስቱ ሲናገር በኋላ ራሱ። እና በተመሳሳይ ሁኔታ ማለት ነው ወዲያው ልክ ይህን ጥያቄ ሰዎች መጠየቅ ሲጀምሩ ሳይንቲስቶች አንፕሬዚደንት ታይቶ የማይታወቅ ሃይ ኤነርጂ ላይት ካሚንግ ፍሮም ደሰን ወረደ ብለው ፎቶውን መተርጉም አለበት። ስለዚህ በእንደዚህ አይነት መንገድ ተረጉሙትና ስለዚህ እኛ ሳንሆን ከሳተላይት ላይ እኛ የረጨነው ዳይሬክትድ ኤነርጂ ዌፐን ሳይሆን ማይን ያቃጠለው ከፀሐይ አምልጦ የወጣ ታይቶ የማይታወቅ አይነት ጨረር ነው ብለው ሊናገሩም ሞከሩ። ከዛ ብዙም አልቀጠሉበትም። ሊንኩን አስቀምጥላችኋለሁ። ረጅም አርቲክል ነው። ይኸው ዘጋማሬ ሉዝ ኤነርጂ ኢን ኤርዝስ አትሞስፌር ሚኒንግ ዘይ ዶንት ፕሬዘንት ኮንሰርን ቱ ላይፍ ዲስ ኦልሶ አላውስ ዘም ቱ ቢ ዲስከቨርድ ምናምን ብለው ጻፉ ማለት ነው። ጀስት ስትሬንጅ ከዚህ በፊት ሆኖ ማቅ ብለው ማለት ነው። አሁን እንግዲህ ሜኪንግ ሳይንስ ፊክሽን ሪያሊቲ ፊውቸር ዳይሬክትድ ኤነርጂ ዌፐን ወደ ገደለው ስንገባ ማለት ነው። ኦኬ እንግዲህ ዳይሬክትድ ኤነርጂ ዌፐንስ አር ሲስተምስ ካፓብል ኦፍ ዲስክሪት ታርጌት ሴሌክሽን ዛት ኢሚት ሌዘር፣ ቅድሙ ሞገድ ብሏል ወንድማችን፣ ሬዲዮ ፍሪኩንሲ ኤነርጂ አዝ ፕራይመሪ ሚንስ ቱ ኮዝ ዲስትራፕቲቭ ዳሜጂንግ ዲስትራክቲቭ ኢፌክት ኦን ኢኩፕመንት ኤንድ ፋሲሊቲ ነው ትርጉሙን ስናይ። እንግዲህ የአሜሪካ መንግስት ይሁን የቻይና መንግስት ይሁን ብቻ ያለው መንግስት ይህንን ዌፐን እንግዲህ ተጠቅሞ ማለት ነው ምን ለምን በጎ ሊሰራበት አይደለም፣ ምን ሊያደርግ ነው? ይህንን ሞገድ ተጠቅሞ ዲስትራፕቲቭ በሆነ እንትን መለኮሱ ራሱ እንኳን አይታወቅም። የሚገርማችሁ ነገር ምክንያቱም እንደ ጥይት አይፈነዳም፣ ድምፅ አያሰማም። ሄዶ ብቻ ዳይሬክት ወደተደረገበት አካባቢ ሄዶ ብቻ ሲያነድ ነው የምናየው። እሳት ከምን ተነሳ ምን አቃጥረው የሚለውን ነገር እንኳን አናይም። ለዚህ ነው እዚህ ጋር ዲስክሪት የተባለ ዲስክሪት ታርጌት ሴሌክሽን ቱ ኢሚት ሌዘር ሬዲዮ ፍሪኩንሲ ኤነርጂ አዝ ፕራይመሪ ሚንስ ቱ ኮዝ ዲስትራፕቲቭ ዳሜጂንግ ኦር ዲስትራክቲቭ ኢፌክትስ ኦን ኢኩፕመንት መሳሪያ ላይ ፋሲሊቲስ ቢልዲንግን ምንም ሁሉ ሊያደርግ ይችላል ማለት ነው። የሚገርመው ከዛ ዘኤምኦዲ ሚሊተሪው እንግዲህ ሚሊተሪ ዲፌንስ ፎርሱ ማለት ነው አሜሪካ ኢዝ ከረንትሊ ኢንቨስቲንግ ኢን ሴቨራል ሃይ ቫሊዩ ዲሞንስትሬተርስ ኢንክሉዲንግ ድራገን ፋየር። አያችሁ እንግዲህ እሳት ድራገን ፋየር ኢን ሴቨራል ፕሮጀክትስ ኢንትሪጊንግ ቦዝ አርኤፍ ኤንድ ሌዘር ሲስተምስ ኦፍ ሚሊተሪ ፕላትፎርም። ስለዚህ እንግዲህ በፋይላቸው ውስጥ አላቸው ማለት ነው። ኢንቨስት አድርገዋል። ይህንን እንዲያደርግ የአሜሪካ የሚሊተሪ ዲፌንስ ፎርሱ በገንዘባቸውን፣ አቅማቸውን፣ ጉልበታቸውን አስቀምጠው ይህን ዌፐን ኢንቨስት አድርገውበታል፣ አስኳየር አድርገውታል። አሁን እንግዲህ ተጠቀሙበት አልተጠቀሙበት ነው ጥያቄው። እንቀጥላለን፣ እስኪ እንመረምራለን። ታዲያ በጣም የሚገርም ነው። ከዚህ ጋር ስንት አይነት ነው ለመሆኑ ስንል በጣም ይገርማል። ኢኖቬሽን ፎከስስ እንግዲህ እዛ ኢኖቬሽኑ ላይ ነው። area in seeking proposal in which present idea to contribute ምን laser and RF source technology amplifier
ፋይበር ቴክኖሎጂ፣ አንቴና ዲዛይን፣ ሲስተም አውቶሜሽን፣ ታርጌት ሪኮግኒሽን ይሄን በሙሉ ላይ ነው እንግዲህ ኢንቨስት አድርገው እንደዚህ አይነት ዌፐን እንደሰሩ አርቲክሉን አስቀምጥላቸዋለሁ። ቢም ኮንትሮሉን ምኑ አድርገው ለጥፋት ማለት ነው ከጥይት ወደዚህ ተሸጋግረዋል። ጥይት ከመተኮስ ቦምብ ከመተንኮስ ወደዚህ ከማፈንዳት ወደዚህ ሄደዋል ማለት ነው። ኢንቨስት አድርገዋል። እንግዲህ ሪሰርችን ነው እያመጣው ማሳያችሁ። ከነሱ ውስጥ ደግሞ ከነሱ የወጣ ሰው የሚናገረውን ደግሞ ስሙት። ዳይሬክት ኤነርጂ ዌፐን ስለ ዳይሬክት ኤነርጂ ዌፐን የዓለም ህዝብ አሁን ማወቅ አለበት። በ2023 ኢንተርቪው ነው አሁን አይደለም። በ2023 ኢንተርቪው የነማዊ ጊዜ የተናገረ ነው። እንግዲህ ለአሜሪካ መንግስት የሚሰራ የነበረ ነው ወጥቷል አሁን። እና የሚገርማችሁ ነገር የዓለም ህዝብ በሙሉ ማወቅ ያለበት ነገር ይሄ ነው ብሎ ነው የሚናገረው። በጣም ከባድ ታይም ነው የመጣው እያለ ነው። ስለዚህ እስኪ ስለ ሰውየውን እንየው። ዳይሬክት ኤነርጂ ዌፐን Directed energy weapon systems is something that people need to get in their vocabulary fast. The ice cube neutrino detector is not simply a passive listening device as presented for the science that they're claiming it to do. It also has the capacity to transmit. There are embedded in the ice what are called digital optical modules, DOMs. They're about the size of a basketball. The array embedded in the ice is 1 kilometer by 1 kilometer. እንግዲህ እሱ በእሱ አነጋገር ወደ አንታርክቲካ ምናምን ከዛ ነው ሁሉ የሚያስመነጭፉት ነው የሚለው። በበረዶ ውስጥ ነው የቀበሩት ነው የሚለው። ለዚህም ይሆናል እንግዲህ ሲክሬት ፕሌስ ብለው ኦልሞስት የነ ሮዝ ቻይልድ በዚህ አሁን ራሱ ምንድን ነው ኦሚክሮን ምናምን እያሉ አይላንዱን የተሰየሙት እነሱና ሮክስ ቻይልድ የሚቆጣጠሩት አይላንድ ነው። ሮክስ ቻይልድ አይላንድ የሚባል ሁሉ አለ። እንግዲህ ወደ አንታርክቲካ ስትሄዱ ከዛ ነው የሚያስመነጭፉት እያለን ነው የሚነግረን። ስሙት። 1 kilometer. It is the world's largest telescope, and now because we have proven that it can transmit, it's the world's largest directed energy weapons system. It is responsible for the earthquakes in Christchurch, New Zealand in 2011 on the front end of the year. How do you know for a fact that that was responsible? የክራይስት ቸርች እንግዲህ ላይ እንትን ያለው ያቃጠሉት ራሱ እነሱ ናቸው ነው የሚለው። አሁን እኮ እየመረጡ እንግዲህ አሁን ብዙ ነገሮችን ሊያቃጥሉ የሚችል አቅም እንዳለው ቅድም በአርቲክሉ አንብበናል። እሱም የሚናገረው ይሄንን ነው። ሰፖርት አድርጉ። ስሙ። Because I was present and I have gone over this with the pertinent people that I will not be releasing their names. Okay. But I was on the team, let's just say. እኔም ማውቀው አብሬ ስለነበር ነው በቃ አስጠልቶኝ ወጥቼ ነው ብሎ የሚናገረው። ስሙ። And I've confirmed this. Well, I've provided documentation from the actual manufacturer's specs. So ላይክ አድርጉ። ለምንድን ነው ላይክ የማታደርጉት? ላይፋት ይላል። ላይክ አድርጉ እንግዲህ this unit was constructed, operated, and maintained by the University of Wisconsin, and just like every other device on the planet, whether you're driving an M1 Abrams tank or operating the Ice Cube neutrino detector, there's operator's manuals that tell you how things work. Right there in that information, free for everybody to find. I found it myself. I was directed to find it. I'll put it. እንግዲህ ረጅም ቪዲዮ ነው አስቀምጥላችኋለሁ። ረጅም ቃለ መጠይቅ ነው። ኦልሞስት ወደ 8 ደቂቃ ነው። በደንብ ብታዳምጡት መክራለሁ። ተርጉምልን የምትሉ ከሆነ ያልበዛ 8 ደቂቃ ልንቆይ ነው። ተርጉምላችኋለሁ። እንደ አንድ ፕሮግራም ተርጉም ያቀርብላችኋለሁ እና አሁንም የተናገርኩትን እንግዲህ በደንብ የሚደግፍ ነው ማለት ነው። እንቀጥል። እንግዲህ ከዚህ ጋር ስናይ ኒውዚላንድም እንግዲህ እንደ ሀገር ኒውዚላንድም ስለዚህ ስለ ዳይሬክት ኤነርጂ ዌፐን ይኸው እንግዲህ በየተወሰነ ጊዜ ፋይል ይወጣ የለም የመንግስት ፋይል ምን ጥቃት ሊያደርሱ እንደሚጠቀሙበት ዶክመንት አለ። እሱም የኒውዚላንድ መንግስትም ይፋ አድርጓል። ይኸው በማርች 23 የወጣው የዛን ጊዜ የማያዊ ጉዳይ ነው። ሁሉም እኛ ጋርም ይኸው አለ እያሉ ያወጡት አሪፈር ቱ ዜር ኢሜይል ሪኩዌስቲንግ አንደር ዘ ኦፊሻል ኢንፎርሜሽን አክት በ1982 እንግዲህ የኒውዚላንድ መንግስት ከተወሰነ ጊዜ በኋላ መንግስት የደበቃቸውን ፋይሎች እንደ አሜሪካ መንግስት ያወጣል፣ ይፋ ያደርጋል። እና ይኸው በዛ ላይ እንደምታዩት እንግዲህ ስለ ዳይሬክት ኤነርጂ ዌፐንም በኒውዚላንድ እጅ መኖሩንም ራሱ ይናገራል። ዌዘር ዘ ኒውዚላንድ ገቨርንመንት ኦር ኤኒ ኦፍ ዘ ኤጀንሲስ ዲፓርትመንት ኦር ብራንችስ ሃቭ ስተዲድ
or conducted research on direct energy weapons. በዚህ ምክንያት ማረጋገጫው ይሄ ነው። እንትን አለ ቪዲዮ አለ እና እያየ ነው። እስኪ እንትን እንበል ተመልከቱ። የኒውዚላንድ መንግስት እንግዲህ ወደ ያለውን ፋይል ወደ ላይ ያርኩን አሳያችሁ። እንደምታዩት ነው ይፋ ሲያደርገው የደበቁትን ሲክሬት ፋይል የነበረውን ሲክሬት ዶክመንት የነበረውን ወጥቶ የምክንያቱም የ1982 ዓመት የተፈራረሙት ህግ ደንብ ያገራቸው ያስገድዳቸዋል። ያው ያላቸውን እንግዲህ መሳሪያ ላሳያችሁ ተመልከቱ። ዳይሬክት ኤነርጂ ዌፐን ተመልከቱ። በጣም ነው የሚገርመው። ከመርከብ ላይ ሊያስነሱት ይችላሉ። በዚህ አይነት እንግዲህ አርኪሜዲስ እያለ ቅድም የሚናገረው አርኪሜዲስ ፕሪንሲፕል የሚለው ይህንን ነው። ፀሐይ ኤነርጂውን በመስታወት በመጠቀም ዳይሬክት አድርገው መጥፋት በሚፈለግበት ቦታ እሳት ለማንደድ ቢሆን ሌላም እንደሚያደርጉ ያሳዩበት ነው። አለን ሰርተነዋል እያሉ ነው። ይኸው የግሪኩንም ግሪክ ተመልከቱ። ግሪክስ ፉት ሚረር ኢግናይት ውደን ሺፕ በሙሉ ፋይላቸውን እንግዲህ ያው እንደምታዩት አውጥተዋል ማለት ነው። ይህንን ማስቀምጥላችኋለሁ። ስለዚህ ፋክት ነው። ከአውሮፕላን ላይ መለቀቅ ይችላል። ከባህር ውስጥ መለቀቅ ይችላል። ኦፕቲክስ ቢም ትልቅ ፋይል ነው። ይኸው እንደምታዩት ይህንን እያደረጉ ከአውሮፕላኑ ስር ታዩታላችሁ። እንደመስታወት ያለው ከላይ እየበረረ እንግዲህ ይህንን ሁሉ ጥፋት የሚያደርስ መሆኑ ዶክመንትድ የሆነ ፋይል ተመልከቱ። ከመሬት ላይ ደግሞ የሚሆንበት ጊዜ ደግሞ ይሄ ነው መሳሪያው። በዚህ አይነት እንግዲህ የፈለጉትን አካባቢ ያነዳሉ ማለት ነው እና ማንም ማንደዳቸውም ራሱ አይታወቅም። ይኸው ፋይሉ ሲያስወነጭፉ ይሄ በጣም አደገኛ ፎርስ ነው ማለት ነው። በጣም ነው የሚገርመው። ከዚህ በመቀጠል ዳይሬክት ኤነርጂ ሲስተምስ አለ ደግሞ ዳይሬክት ኤነርጂ ሲስተምም እንደገና ሌላ ፋይል ነው ዶክመንት ማሳያችሁ። ይህንን ደግሞ ስንመለከት ይህም ባጭሩ ነው ማሳያችሁ። ያው ተመሳሳይ ስለሆነ ነው። ዶክመንቱን ተመልከቱ። ይሄ በሙሉ እንግዲህ የሰው ልጆችን ጥፋት ለማምጣት በሚስጥር ፋይል ተደርጎ የነበረ አሁን ሰዎች እያጋለጡ ያለ ፋይል ነው። ተመልከቱ። አገሮችን ህዝብን በህዝብ ላይ ማይክሮዌቭ በሚለቀቅበት ጊዜ ህዝብን አይምሮን ራይት ኮንትሮል ለማድረግ የሰውን አይምሮ የሚረብሽ ድምፅ ለመልቀቅ ለማቃጠል ለማንቀጥቀጥ ሁሉ መሬቱን ተመልከቱ። ድራገን ፋየር አለ የሚባለው የሰደድ እሳቱ እሱን ለማስነሳት ሌዘር ሲስተም አንቬልድ አት ዲዝል ለንደን። ያው እንግሊዞች ሁሉ እዚሁ የተባበሩበት ነው። ፋይሉ እንደምታዩት ነው። ዲስ ኢዝ ኢን ዴር ሃንድ። ከዚህ ጋር ወረድ ብላችሁ ስትሄዱ እንግዲህ ያው አንተ ደግሞ እስራኤሎችን ትጠላለህ የምትሏለ አይደለም። ፋይሉን ነው ወደታች ወደተወሩ እነማን ናቸው አብረው ያላችሁ ብለው ስትሉ ይኸው የነኛውም ይኸው አብሮ ነው ያለው። እስራኤል ሄድ ኦፍ ፕሮግራም ኤፒኤል ራሱ እስራኤል ኤምኦዲ አብሮ ነው ያለው። አያችሁ የጨለማ ማህበረሰብ እንዳሉ ዛይኒስቶቹ በሙሉ እዚህ ውስጥ ናቸው ያሉት። ይህም ባሳያችሁ በጣም የሚገርም ፋይል ነው ወገኖች ተመልከቱ። ስለዚህ የእነኛ አጀንዳ ነው ማለት ነው ዓለምን እያቃጠለ ያለው። ኦኬ እንቀጥል። ሌመንቲ እየጠጣው ነው ባይዘው። በዛውም በዚህ ጋር በአንደኛው በኩል እንትን ይዣለሁ ሶያ በኮፊ እንደገና ደግሞ እዚህ ጋር ደግሞ ሌመንቲ ይዣለሁ። ይሄኛው ለጉሮሮ ያኛው ለንቃት እንግዲህ ኦኬ ኦልራይት እንቀጥል። ሃይ ፍሪኩንሲ አክቲቭ ኦራል ሪሰርች ፕሮግራም። ከዚህ ጋር ደግሞ አብረን ማወቅ ያለብን ስለ ሃርፕ ነው። ሃርፕ እንግዲህ ይሄ አሁን የቅድሙ ዳይሬክት ኤነርጂ ዌፐን ስንል እንግዲህ ሃርፕንም እዚህ ዳይሬክት ኤነርጂ ዌፐን ነው። የሃርፕ ስራው ደግሞ መሬት መንቀጥቀጡን ሄሮኬኑን ማስነሳት የሚችል ቴክኖሎጂ አለው። የቅድሙ ማቃጠል ነው። ይሄኛው ደግሞ አሁን እንግዲህ ለዚህ ነው ይሄ ነገር እንትን ነው፣ ቅጣት ነው፣ ቁጣ ነው ወይስ ሴራ ነው ያልነው። ቴክኖሎጂ አለ እንግዲህ እግዚአብሔርን ካልፈሩ ያደርጉታል ማለት ነው። አያችሁ። ወደ ሃርፕ ደግሞ በምመጣበት ጊዜ ሃርፕ ደግሞ ሃይ ፍሪኩንሲ አክቲቭ ኦራል ሪሰርች ፕሮግራም የሚባል አሉ። ይሄ እንግዲህ የሃርፕ ማለት ነው
መሬት መንቀጥቀጥ ያስነሳል፣ ሃሪኬን ያስነሳል። የማያደርገው ነገር የለም። ያው እንደምታነቡት የራሻ መንግስት ማለት ነው እነኚህን ሁለት ጥናቶች ተቃውሞ ከዚህ በፊት በ2002 በዶክመንት እንደተረጋገጠው የፋይላቸው የወጣ ነው ማሳያቸው። ራሻን ፓርላመንት በዱማ የሚባለው በራሻ ጋዜጣ ላይ ባወጣው መሰረት ማለት ነው። ያው ሞስኮ on August 8 the Russian State Duma has expressed concern about the United States program to develop a qualitative new type of weapon under the High Frequency Active Oral Research Program HARP. HARP no. The US is creating new integral geophysical weapons that may influence the near Earth medium with high frequency radio waves. መሬት መንቀጥቀስ ሄሪኬን ምናምን የሚያስነሳ ቴክኖሎጂ የአሜሪካ መንግስት እያዳበረ እየሰራ መሆኑን አውቀናልና አንድ ነገር አድርጉልን ብለው ለዩናይትድ ኔሽን ተቀብለዋል። ዱማ ጋዜጣ ላይ ወጥቷል። ስለዚህ ይሄ ዝም ብሎ እንትን አይደለም። ማን ነው ይሄን የሚሰራው? ሃርፕ ነው። እንግዲህ ኒር እርዝ ላይ እንግዲህ ክላይሜቶችን እንትን በማድረግ ሄሪኬን በማስነሳት እና ራሻ መንግስት እንግዲህ ነገ ለኛ ላይ እንዳያረጉት ብሎ ይሆናል። እንግዲህ እነሱ የሚኖራቸው ይሆናል አላውቅም። የራሻኖቹ የለኝም። ስለዚህ ይሄ ዶክመንት ነው። ከዚህ ጋር ደግሞ አብሮ ቅድም ያሳዩአችሁን ወደ ኋላ ልመለስላችሁ መሰለኝ። ትዝ ይላችኋል። እዚህ ጋር አንዴ ልመለስና ይቅርታ እንደ ማስተባበያ አድርገው ያወጧት እችኛዋ ትዝ ትላችኋል። እችን ሶላር እንደዚህ በቃ እንደ ቀጥታ ሆና ነው እኮ ከፀሐይ ጨረር እንደዚህ መታ የምትባለው ነው የምታቃጥለው ብለው ሳይንቲስቶቹ አረጋገጡ። ከፀሐይ ነው የሚወጣው፣ የፀሐይ ሬይ ነው፣ የፀሐይ ጨረር ነው ያሉትን ይሄኛው ፊዚሲስት በአሜሪካ በጣም የተከበረ ፊዚሲስት ነው። ዲስ ፊዚሲስት ደግሞ ሚቾ ካኩ ይባላል። ፊዚሲስት ነው፣ ሳይንቲስት ነው። ታዲያ ይሄ ሰውዬ በአንድ ወቅት ወደኋላ ከፈለጋችሁ እና ታገኙታላችሁ። ምን ብሎ ተናግሮ ነበረ? በእጃችን አለ የቴክኖሎጂ ኖት የፀሐይ አይደለም፣ በእጃችን አለ የቴክኖሎጂ ስንፈልግ ምንድን ነው ይሄ እንደ እንትን ራሱ እንደ መብረቅ ሁሉ አድርገን ስንፈልግ የምናቃጥልበት ቴክኖሎጂ ሁሉ አለንና ልክ እንደ ፀሐይ ጨረር አስመስለን ነው የምንሰራው ብሎ የተናገረውን ላስደምጣችሁና በጣም ይገርማል። ሚስተር ኮኩ እስኪ ሚስተር ኮኩ ፊዚሲስት ኮኩ የተናገረውን ላስደምጣችሁ። ሚቾ ኮኩ Lasers, really? To change the weather? By firing trillion-watt lasers, you rip apart the electrons, creating what are called ions, and these ions act like seeds, like dust particles, bringing down rain and even lightning. ከፈለግን ላይትኒንግ እናመጣለን፣ ዝናብ እናመጣለን ከፈለግን እያለ ነው። እየሰማችሁ። ለዚህ ነው አሁን ጠቅላያችን ዝናብ ሲዲንግ የሚባለው ድሮ የነበረ ቴክኖሎጂ ነው። መጣበታለን ዛሬ ሲፈልጉ የፈለገው አካባቢ ማዝነብ ይችላሉ። ሲፈልጉ በመብረቅ ሊመቱ ይችላሉ፣ ሊያስመቱ ይችላሉ እያለን ነው ሳይንቲስቱ። ስለዚህ አዲስ ነገር አይደለም። ስለዚህ ያን የማያዩ ጉዳይ እሳቱ ዝም ብሎ አይደለም ማለት ነው። ይሄ ሁሉ እንግዲህ ለሰው ጥፋት ነው የሚሰሩት። ታዲያ how hurricane Helene could impact the 2024 election ብሏል። እንግዲህ አንዳንድ ሰዎች ደግሞ እችን ታይም አሁን ተጠቅሞ የአሜሪካ መንግስት በተለይ የባይደን እና የካሜላ ሃሪስ ምርጫው ከእጃቸው እንዳይነጠቅባቸው የዶናልድ ትራምፕ ደጋፊ የተባሉት አካባቢ ነው በዚህ በጎርፉ በሄሪኬኑ እያመሱት ያሉት ብለው እየተናገሩ ነው። ምን ማረጋገጫው ስለሌለኝ ለዚህ በጣም ከባድ ነገር ነው ለማረጋገጥ። በዛ ምክንያት ከሆነ የሚያደርጉት እንደውም ጭራሽ የበለጠ ይብል ናቸው። እንደዛ ከሆነ በጣም ነው የሚገርመው። ለማንኛውም ይሄንንም እየጠየቁ ያሉ አሉ። ታዲያ እንግዲህ ሃርፕንም ተጠቅመን እንደገና ደግሞ ዳይሬክትድ ኤነርጂ ዌፐንም ተጠቅመን የሚገርማችሁ ነገር ከትንሽ ጊዜ በኋላ ቅድም እንደውም የሌበኖኑን አንድ ወንድማችን እየጠቀሰን ነበር። ጂኦኢንጂነሪንግ ሪአይኒንግ ዘ ዌዘር ዋሪየር ይህ አርቲክል በጣም ነው ቻትናም ሃውስ እንግዲህ እንግሊዝ ነው። በጣም ይገርማል። ይሄ ትልቅ ዌፐን እንዳላቸው ሁሉ አስቀምጧል። ዚስ ኢዝ ኖት ኤ ሃይፖቴቲካል ፕሮብለም። ኢራን ሃዝ ኦልሬዲ አኪዩዝድ ኢስራኤል። ኢራን በአንድ ወቅት ምን ብላለች? በጣም ነው የሚገርማቸው። የኢራኑ መንግስት እስራኤል ዝናቤን እየሰረቀች ነው፣ እግዚአብሔር ፈቅዶ
በኢራን እንዲዘንብ የተደረገውን ዝናቤን እየሰረቀች ነው። እሱን ደግሞ የሚያደርጉበት በዚህ ቴክኖሎጂ ነው። ጂኦ ኢንጂነር እያደረጉ ማለት እስራኤል እንዲዘንብ ኢራን እንዳይዘንብ ማስደረግ ሁሉ ይችላሉ። ጉድ! በጣም የሚገርም እኮ ነው ጎበዝ። ማለት ምንድን ነው ባላቸው ቴክኖሎጂ እንግዲህ ዝናብ ለመዝነብ የክላውድ ስብስብ ያስፈልጋል። ጉም ያጠናና ከዛ በኋላ ነው የሚዘንበው። ሳይንሱም እንደዚህ ነው የሚለው፣ እንደዚህ ነው መጽሐፍ ቅዱስም የሚለው። ታዲያ አሁን ምንድን ነው እነኚህ ሰዎች ማለት ነው ጉሙ ዳይሬክት ያደርጉታል፣ ይገፉታል ማለት ነው። ገፍተው የሆነ ኬሚካል አለ እንመጣበታለን፣ እንዲሸሽ አድርገው ሌላ ቦታ እንዲዘንብ እዚኛው ጋር በረሃ እንዲሆን እያስደረጉ መሆኑን ሳይንቲስቶቹ የኢራን ስለሚያውቁ እንግዲህ ምን ብለው ጠይቋል? በቢጫ የተዘመረውን ነው የማነብላችሁ። This is not a hypothetical problem. Iran has already accused Israel of stealing its water by using cloud seeding that reduces rainfall over its territory. China, which already artificially alters its weather over majority city, China ያደረገችው ነው already, plans to be able to modify the weather over half its territory by 2025. China በ2025 በሚቀጥለው ዓመት ማለት ነው በግማሹ ግዛቷ ዝናብ በፈለገችበት ቦታ የምታዝናንበውን ከሌላ ሀገር ደመና እየሰረቀች ማለት ነው። እንግዲህ እየሰረቀች ወደ እሷ ጋር አምጥታ እያዘነበች ማለት ነው። ወይ ጉድ! ዝናቤን ሰረቀኝ የሚባልበት ዘመን መጣ ደግሞ። በጣም የሚገርም እኮ ነው ጎበዝ። አይገርማችሁ? በጣም የሚገርም ነው። እግዚአብሔር ይምጣልን እንጂ በቶሎ በጣም የሚገርም ነው። And two Middle East rivals, United Arab Emirates and Saudi Arabia, are scaling up rain-making operation. እንደውም ትዝ ይላችኋል ባለፈው የት ነው በሳውዲ አረቢያ በጣም የዘነበው ዝናብ ጎርፍ ምናምን ነው የሆነው። እሱ ራሱ ይህንን ሲዲንግ የሚባለውን ቴክኖሎጂ ትንሽ ያመጡት የጉም አይነት በጣም ስለበዛ ነው እና መቆጣጠር ስላልቻሉ ነው እንደዛ የተነሳው ተብሎ ብዙ ሰዎች የተናገሩ ነበር። በጊዜው እኛም ስንነጋገርበት እንደነበር ታስታውሳላችሁ። ታዲያ ይሄ ነገር የሁሉ ቴክኖሎጂ ታሪክ አለው። ዝም ብሎ አሁን የመጣ ነገር አይደለም። በጣም ነው የሚገርመው። እንግዲህ ፋክት ይዘን ነው የምናወራው፣ ፋክት ይዘን ነው የምናመጣው። አዎ ቻይናማ ቢኢስት ትክክል። ቻይና አሁን አንዳንድ ሰዎች አረ ፀሐይ ሁለት ሆናለች እያሉ ነው። ፀሐይም ቢልት አድርገዋል ነው ልክ በእግዚአብሔር በሰራት አይነት መንገድ ሳይሆን በቴክኖሎጂ ፌክ ፀሐይ ማለት ነው ሰርተዋል። እና ብዙ ሰዎች አሁን ወደ አንዳንድ ነገሮች አረ ፀሐይ ሁለት ሆነች ምናምን ሁሉ እያሉ እየተናገሩ ነው። እንግዲህ አሁን የዲያብሎሱ ስርወ መንግስት አሁን በዚህ ዓለም ላይ እንትን ሊል ሲል ፀሐይና ጨረቃን በእጁ ይዞ እስከሚያስመስል የሚለው እኔ ከዚህ ጋር ነው የማየው። የምትሃት ዘመን ነው፣ ብዙ ነገር አለ እና ሳይንሱም አሁን ምትሃታዊ የሆነ እያየነው ነው። ታዲያ ይሄ አሁን የዝናብ ማዝነብ አሁን የተጀመረ አይደለም። ወደ ኋላ ስንሄድ 1967 ጎበዝ 1967 በፈረንጆቹ ማለት ነው በ1967 አሜሪካኖች ይህን በቬትናም ጦርነት ጊዜ ማለት ነው ሆቺሚን እንደ ሆቺሚን ምናምን መዝሙር የደርግ ልጆች እንደኔ የነበራችሁ ታስታውሳላችሁ። እንግዲህ ሆቺሚን እንትን ነበር እና ኦፕሬሽን ፖፓይ የሚባል ኦፕሬሽን ነበረ። ይሄ ኦፕሬሽን በቪየትናም ጦርነት በ1967 እስከ 1972 በነበረበት ጊዜ ሃይሊ ክላሲፋይድ ፕሮግራም attempted to extend on the monsoon season. ሞንሱን ሲዝን እንግዲህ በእነኚህ በቪየትናም የተወሰነ ጊዜ ይዘንብና ከዛ ደግሞ ትንሽ ደረቅ ሲሆንላቸው ጠፋፍ ሲላላቸው ያው ሰው ደግሞ መንቀሳቀስ ያለበለዛ ይሄን የሞንሱኑን ጊዜ በቃ እንዲረዝም እንዳያባራ ከእንትን ካለ እንግዲህ በቃ ጎርፍ ብቻ ሆኖ ሰው ችግር ውስጥ እንዲወድቅ ማለት ነው። እንዲህ ለረዘመ ጊዜ በቃ እንዳያባራ ዝናቡ ለማድረግ ኦፕሬሽን ፖፓይ ብለው ፖፕ አይ ያሉት እንግዲህ አይ ኦፍ ዘ ክላውዱ እንትኑ የዳመናው አይን አለ። እሱ ላይ ነው ሄደው ይህንን ኬሚካል እንትኑ ክላስተሩን ሄደው ምንድን ነው የሚሉት እሱንም አዮዳይን ነው ምናምን የሚሉት ኬሚካል አለ። እሱ ላይ ያደርጉበታል። በዛ ምክንያት ሲዲንግ ይሉታል። እሱን በቃ እየዘነበ አሁንም እየጨመሩበት እንዲዘንብ አሁንም እየጨመረ እንዲዘንብ እያደረጉ ለረጅም ዓመት አስኬዱት። ይሄ ኦፕሬሽን ፖፓ ይባላል። ፖፕ ያደርጉታል እንግዲህ ማለት ነው። ክላውዱን ዘኬሚካል ይበሱታል ማለት ነው። The chemical weather modification program was conducted from Thailand over Cambodia. ከታይላንድ እና ከካምቦዲያ ሆኖ ነበረ ቪየትናም ላይ እንግዲህ እንደዚህ የሚያደርጉት በሄንሪ ኪሲንጀር ጊዜ ተመልከቱ።
and alleged sponsored by the Secretary of State Henry Kissinger. Aznabulo Henry Kissinger and the CIA without authorization of the Secret Defense. The American ሌላው መንግስት ታውቅ ተመልከቱ. This is what they used to do. ያው ኦብጀክቲቭ ምን እንደነበረ በጣም ነው የሚገርመው. The 54th Weather Reconnaissance Squadron carried out the operation. ያው ጦር ሰራዊቱ ይሄንን ሁሉ ያደረገው በሚስጥር ያደረገው ሁሉ ተጠቅሷል ስሙ ራሱ 54ኛው Weather Reconnaissance Squadron carried out the operation using the slogan make mud not war. ጭቃ በጭቃ አድርገው ሀገሩን ብለው ማለት ነው። ሰዎች starting on March 20 የጀመሩ 1967 የጀመሩ and continuing through every rainy season in Southeast Asia until 1972 ዝናብ በዝናብ አደረጉት። በጎርፍ ታጠቡ። Operation Cloud Seeding mission were flown 3 C-130 Hercules aircrafts and F-4C እነኛ አውሮፕላኖች ነበሩ ይህንን ስራ የሚሰሩት። It's amazing. ይገርማል። ሙሉውን አንብቡት እናንተ። ቪዲዮም አለ። ቪዲዮ ደግሞ ላሳያችሁ። So አዲስ ነገር አይደለም. These people they've been doing this for a long time. During a pivotal time in the Vietnam War, the United States used state-of-the-art technology in a secret attempt to change the weather. Operation Popeye is believed to be the first time in history that a government tried to manipulate the weather for a military advantage. 1954, the division of Vietnam. North Vietnam believed in the unification of the country under communist rule, while the South, supported by the US, was mostly anti-communist. Several years after the divide, the North developed the Ho Chi Minh Trail, a secret network of roads, bunkers, and tunnels stretching over thousands of miles to transport troops and supplies. This left South Vietnam and its allies at a disadvantage. American efforts to bomb the trail were unsuccessful. ስለዚህ ከላይ በየጉድጓዱ ውስጥ ምናምን ስለሆነ ቪየትናሞቹ ምሽግ ሰርተው አሜሪካኖቹ ቦምብ ቢያደርጉ ምንም ቢያደርጉ በቃ ሊደርሱባቸው አልቻሉም። በቃ እንደ ፍልፈል እንዳይጥ ውስጥ እየሄዱ ምንም የአሜሪካን ወታደር በቃ መከራውን ሲያበሉት ጊዜ ቆይ ያሉና ኦፕሬሽን ፖፓይ ብለው ማለት ነው በጥይት ፋንታ ኖት ዋር ሜክ መድ አሉ ማለት ነው። ጭቃ በጭቃ እናደርጋቸው በቃ የሚበሉት ሲያጡ ጭቃ በጭቃ ሲሆንባቸው ሰረንደር ያደርጋሉ ብለው ማለት ነው። ተመልከቱ። So in 1967, the United States secretly launched Operation Popeye, a daring attempt to prolong the monsoon season by making it rain more than usual. For 5 years, the U.S. Air Force flew more than 2,000 secret missions during the rainy seasons. Planes released silver iodide into the clouds to increase the amount of precipitation produced, a technique. በጣም ነው የሚገርመው። እንግዲህ ሲልቨር አዮዳይድ ያው ፐርሲፒቴሽን ምናምን ቴክኒኩ አለ ተጽፏል። ቪዲዮን ተውላችኋለሁ። እኛ ምን ያደርግልናል? እኛ እናዘምን ነው ቴክኒኩ። ለማንኛውም ግን በጣም 5 ዓመት አስቡ ይሄን ሁሉ እንግዲህ አዝንበው በዚህ ምክንያት ነው። ይሄንን አሁን የነ ቢቢሲ ምናምን አይነግሩንም። ሪሰርች አድርገን ነው የምናገኘው እንደዚህ አይነቱን ኢንፎርሜሽን። በጣም ይገርማል። እንቀጥል። እንግዲህ ከዚህ ጋር ሄሪኬን ከሚል was powerful, deadly and devastating category 5 Atlantic hurricane እንግዲህ ከዚህ በኋላ ተነስቶ ነበር። ማን ነው ያስነሳው? እነኛው አሜሪካኖች መሆናቸው ደግሞ እንደ ሃርፕ። ይሄ ደግሞ በኩባ ነው የተነሳው። ይሄ አሁን ፋክቱ ወጥቷል። ያስነሳው ማን ነው? አሜሪካኖቹ በኩባ በ1969 አትላንቲክ ሄሪኬን ኩባን ለመጥቃት ማለት ነው ሄሪኬን አስነስተዋል። ሄሪኬን ከሚል ማን ነው እንትን ያደረገው ሲባል አሜሪካኖች ናቸው። ተመልከቱ። አሁን በጣም የሚገርም ዶክመንት ነው ማሳያችሁ። በጣም የሚገርም ዶክመንት አሳያችኋለሁ። ይሄ ሁሉ እንግዲህ ዳይሬክትድ ኤነርጂ ዌፐኑ ዝናብ ማዝነቡን ሄሪኬን ማስነሳቱን የዓለምን ሕዝብ እንዴት ማጥፋት እንደሚችሉ ይህም በብዛት ያገኙት ባይዘው የቴክኖሎጂውን ፕሮጀክት ፔፐር ክሊፕ ነው። 1935 እስከ 1945 የሂትለር መንግስት ጋር ጦርነት ነበር። 1945 ሂትለር ናዚ ፓርቲ በሚሸነፍበት ጊዜ በአላይድ ፎርስስ የሂትለር ሳይንቲስቶች በጣም ኖሌጀብል የነበሩ ናቸው። ዓለምን ለመቆጣጠር ሂትለር እየቀጠቀጠ በቃ የዓለም የበላይ በተለይ ህዋን የሚይዙበትን ቴክኖሎጂ የቀረውን የዓለም ህዝብ በሙሉ ከላይ ሆነው የሚቆጣጠሩበትን ጭንቅላታችንን በቃ ክፉ ነገር የሚያደርጉበትን ሁሉ
ቴክኖሎጂ ሲያመራምራቸው ነበር የነበረው ሂትለር። በ1945 ጦርነቱ እንዳለቀ የሂትለር ሳይንቲስቶች በሙሉ ግሪን ሃውስ ብለው በዶክመንተሪም በኒወርድ ወደ ዶክመንተሪ ያሳይቸዋለሁ ግሪን ብለው ሲጠፉ የአሜሪካ መንግስት በትሩማን ጊዜ ፕሬዚደንት ትሩማን ፕሮጀክት ፔፐር ክሊፕ ብሎ ማለት ነው አንድ ፕሮጀክት ነድፎ በዓለም ላይ የተበተኑትን የሂትለር ሳይንቲስቶች ከያሉበት መርጦ አምጥቶ ይህንን በመቀጠል በናዚ ይሰሩት የነበሩትን እኩይ ተግባር ይህንን ሄሮኬን በማስነሳት ጎርፉን በማስነሳት ሌላውንም የሰው ልጅ አይምሮ በመቆጣጠር አላላላ ይሄ በቃ ክፉ የሆነውን ጥናትና የሳይንስ ውጤት የሚሉት እሱን የዓለምን የበላይ ሆነው መግዛት የሚያስችላቸው ማለት ነው እሱን በጥሩ ሁኔታ አስቀምጧቸው የተንከባከባቸው ሳይንቲስቶቹ እስካሁን ድረስ ማለት ነው እንዲሰሩ አመቻቹላቸው ማለት ነው ፕሮጀክት ፔፐር ክሊፕ ይባላል እሱ አሁን ዶክመንቱ ይፋ ወጥቶ የዓለም ህዝብ እያነበበው ነው የሚገኘው ታዲያ የሚገርማችሁ ነገር ማለት ነው እነኚህ ሳይንቲስቶች የሰሩት እና ያገኙት ጥናት በሙሉ ማለት ነው ሌላ አገር መንግስት ሰርቶ የኔ ነው እንዳይል they claim the patent ልክ ሲያገኙት ፓተንት እያደረጉ ወደ ይሄንን ለማረጋገጥ የአሜሪካ እንግዲህ ዩናይትድ ስቴትስ ፓተንት ኤንድ ትሬድስ ማርክ ኦፊስ የሚባላል በአሜሪካ ፓተንት ኤንድ ትሬድስ ማርክ ኦፊስ የሚባላል እንግዲህ እኔ አንድ ነገር ብፈጠር ማለት ነው የሳይንስ ብፈጠር ምንም ነገር ብፈጠር ከዛ ሌሎች እንዳይወስዱብኝ አሁን ባለፈው ድህረ ገጹን ፓተንት እንዳደርገው ሌሎች እንዳይነጥቁ ምናምን የምትሉኝ ወገኖች ነበራችሁ ልክ እንደዛ እንደማለት ነው ፓተንትድ በሚሆንበት ጊዜ ከዛ እዚህ ሀገር ካምፓኒ ሃውስ የሚባል አለ which I did ካምፓኒ ሃውስ ፓተንት ይሰጠኛል ከዛ በኋላ በተመሳሳይ ሁኔታ በዛ አይነት ስም ሌሎች እንዳይሰሩ ይከላከልልኛል ማለት ፓተንት ነው ሁሉ ለምሳሌ አሁን በአውራው ጉንፋን ጊዜ የክትባቱን ፓተንት ያደረጉ ምን በሽታውን ራሱ የአውራውን ጉንፋን ፓተንት ያደረገው እነ ቢል ጌትስ እንደዛ እንደማለት ነው ስለዚህ ፓተንት የማይደረግ ነገር የለም ታዲያ ይሄንንም አለው የፓተንቱ ብላችሁ እንግዲህ ይሄን ማረጋገጫ ቦታ ይሄንን ፓተንት የሚሰጠው አካል ይሄ ነው ዩናይትድ በአሜሪካ በዚህ በካምፓኒ ሃውስ ይባላል በዚህ ሀገር በእነሱ ደግሞ በአሜሪካ ደግሞ ዩናይትድ ስቴትስ ፓተንት ኤንድ ትሬድስ ማርክ ኦፊስ ይባላል ከአሜሪካ የምትመለከቱኝ ይህን ታውቃላችሁ ታዲያ እዚህ ላይ ገብታችሁ ሰርች ብላችሁ እንግዲህ ፓተንትስ የሚለውን ነክታችሁ በራሳችሁ ታይሙት እኔ መርምር ያገኘሁትን ነው ማሳያችሁ ፓተንት ላይ ስትሄዱ ይኸው የፓተንት ነምበር አለው እንግዲህ ያንዳንዱ ከነ ሰዎቹ ያስገቡበት ፓተንት ከዚህ በላይ እንግዲህ ማረጋገጫ የለም ፓተንት ከዚህ በላይ ማረጋገጫ የለም ዩናይትድ ስቴትስ ፓተንት አፕሊኬሽን በመቼ እንደተሰጠ ሁሉ በ2023 ያለው ላሳያችሁ ሜይ 11 2023 ያለፈው ዓመት ያያችሁ device for unmanned aerial vehicle to deploy a rainfall catalytic bomb ዝናብ በአንድ ቦታ ላይ እንደ ጉድ አዝንቦ ስቶርም የሚያስነሳ ማለት ነው ይህንን በሜይ 11 2023 እንደ አዲስ ፓተንት ወስደዋል ማን ነው አፕሊካንቱ የው ስሙ ተጽፏል ካምፓኒ ሊሚትድ ነው የአሜሪካ ካምፓኒ ነው ኢንቨንተሩ ሰውዬ ተጽፏል ዩቲያን ይባላል ሆንግ ኮንግ ነው ግን አሜሪካ የሚኖር ነው ኢንቨንተሩ ስሙ ሁሉ ተጽፏል እያያችሁ ነው ስለዚህ ይህንን ቦምብ ማለት ነው በአውሮፕላን ሄዱና እንግዲህ የሆነ ንጥረ ነገር የያዘ ነው ሲለቁት እዛ አካባቢ እንግዲህ ሬንፎል ይፈጠራል ማለት ነው በከባድ ሁኔታ በትንሽ ሁኔታ የሚለውን ነገር እነሱ ናቸው የሚወስኑት ቀጥል ወደ ሁለተኛው ፓተንት የሚገርም ፓተንት ነው የምናየው ዛሬ ይሄኛው ፓተንት ደግሞ ሄሪኬን የሚያስነሳ ፓተንት ፓብሊኬሽን ነምበር ያው ተጽፏል ራሱ እንግዲህ እነሱ ሆሪኬን ኮንትሮል ብለዋል ሆሪኬንን እንግዲህ ለመቆጣጠርም ለማስነሳትም ነው ሜተድ ኤንድ ሲስተም ምክንያቱም ሆሪኬንን እንግዲህ እስካሁን እየተቆጣጠሩት አይደለም ስላልተቆጣጠሩት ፓተንት መውሰዱ ምን አደረገ ምንም ጥቅም የለውም ሜተድ ኤንድ ሲስተም ፎር ሆሪኬን ኮንትሮል ብለው ይኸው ፓተንት ወስደዋል አፕሊኬሽን ሞተር ፓተንት ነው ማን ነው አንድ ታውት ብሎክ የትኛው ነው በጣም እየረበሻቸው ያለ ሰው አለ I think he's gone ኦኬ ሄዷል ብሎክ ተደርጓል
አይ ቲንክ ባለቤት ያሰናበተችው መሰለኝ። ኤኒዌይ ከዛ በመቀጠል ይሄኛውን ፓተንት ደግሞ ተመከቱ። ዩናይትድ ስቴትስ ፓተንት ይሄ ደግሞ በ2011 የተቀበሉት ነው። ሄሪኬን ምንድነው አብስትሬት ሲስተም ኤንድ ሜተድ ይላል። ይሄኛውም ደግሞ በዛን ጊዜ ወስዶታል። በጣም የሚገርም እኮ ነው። በጣም ነው የሚገርመው። ይሄ ሁሉ በአሜሪካ ፓተንት ነው። ሌላው እንዳያወድቃቸው ማለት ነው፣ እንዳይነጥቃቸው። ተመልከቱ። ዌዘር ሞዲፊኬሽን ዲስ ኢዝ ዘ ዋን ዊ አር ኢንትረስትድ ኢን። ይሄ ደግሞ ዌዘሩን ሞዲፋይ ማድረግ እንችላለን። ሆሪኬን ማስነሳት ነው፣ ማሞቅ ነው፣ ማብረድ ነው፣ ምን በቃ የሚፈልጉትን ማለት ነው። ይሄም ፓተንት ነው። በወሰዱት ግን ቆይተዋል። በ1971 ነው። ከ67 በኋላ እንግዲህ በቪየትናም ከሞከሩ በኋላ ብዙ መንገድ ሄደዋል። ይሄ በሙሉ በአሜሪካ ፓተንት ነው። ዩናይትድ ስቴትስ ፓተንት። ይኸው ቁጥሩን እኔ ማመን የለባችሁም። ከፕሮግራሙ በኋላ ሄዳችሁ ፓተንቱን በካምፓኒው ፓተንት ነበሩን ስታስገቡ ቅድም ያሳዩችሁ ፓተንት ውስጥ ታገኙታላችሁ ማለት ነው። ሜተድ ኦፍ ኮንትሮሊንግ ዌዘር፣ ይህም ሌላ ፓተንት ነው። ባይዘዌ ገብታችሁ ሙሉን ብታዩ ድክም ይላችኋል። የፓተንቱ ብዛት በሙሉ በዚህ ላይ የወሰዱት ፓተንት ማለት ነው። ይህን ሁሉ ፓተንት እንግዲህ በጎ ሊያደርጉበት አይደለም። ከዛ በመቀጠል የምናየው ይሄኛው ፓተንት ነው። ይሄኛው በጣም ይገርማል። ከረንት ኢንቴሊጀንስ ዊክሊ ሰመሪ ያወጣ ነው። ይሄ የሲአይኤ ዶክመንት ነው። በተወሰነ ጊዜ ይፋ ያደርጉ የለም ሲአይኤዎች፣ ኤፍቢአይዎች ይፋ የተደረገ ዶክመንት ነው። ከረንት ኢንቴሊጀንስ ዊክሊ ሰመሪ ተብሎ ሲክሬት ዶክመንት የነበረ ነው። የወጣውን ስንመለከት አፕሩቭድ ፎር ሪሊዝ፣ ያው አፕሩቭ ተደርጎ የወጣ ነው። ይሄ እንግዲህ ዳይሬክትድ ኤነርጂ ዌፐን፣ ቆይ ሙሉ ለማ በጣም ጥቃቀን ስለሆነ ቀስ ለማንበብ ልሞክር። በሚቀጥለው ፔጅ ላይ አለ በግልጽ። ኦኬ እዚህ ጋር ነው ያለው። ይኸውና እዚህ ጋር አለ። ወደ 2 ፔጅ ነው። ዩኤስኤስአር ቻይና ዌዘር ሞዲፊኬሽን አላቸው እነሱም አብረው ነው የሚለን። አፕሩቭድ ሲክሬት ዶክመንት ኖቬምበር 17 1978 ኮፒው China, the 2 most effective countries in weather modification research, are planning significant increase in their program in their field. USSR, China. Weather modification research, both the USSR and China have begun research that may lead to attempted modification of major storms, such as typhoon. Typhoon, እንግዲህ ቶርኔዶ ማለት ነው። ኤክስፐሪመንት ለማስነሳት previously conducted only by the US እኛ ነበርን የምናደርገው። አሁን ግን ቻይናና ራሻ ሁሉ ማድረግ ጀምረዋልና እኛ ብቻ ነበርን ስኖርም የምናስነሳው አሉ። ዶክመንቱን አያችሁት እንግዲህ በጣም አያችሁ። አሁን ለዚህ ነው ምንድን ነው ይሄ ነገር? ማንኝ እነሱ ናቸው የሚያስነሱት ወይስ የእግዚአብሔር ቁጣ? እና ዝም ብለን አንዳንድ ጊዜ እግዚአብሔር ቁጣው ነው፣ እግዚአብሔር በቃ እንደዚህ ያደረገ እግዚአብሔር የሚለውን ነገር መጠንቀቅ ያስፈልጋል። ይኸው ዶክመንቱ ፋይል የወጣውን ነው ማሳያችሁ። ቻይና ነበረች ታይፉን የምታስነሳ፣ ራሻን እኛ ነበር በፊት የምናስነሳ። አሁን ግን ቻይናዎችምና ራሻኖችም እያጠኑት ስለሆነ ሊያሳስበን ይገባል ነው እንግዲህ ፋይሉ ዶክመንቱ ተመልከቱ። በጣም ነው እኮ የሚገርመው፣ በጣም ነው የሚገርመው። ሎክ በጣም ይገርማል። እንቀጥል። ይኸው በሰፊው ለማንበብ ከፈለጋችሁ አለላችሁ እዚህ ጋር። ከዛ እንደገና ዲስክላሲፋይድ የተደረገ አፕሩቭድ ኦፍ ሪሊዝ ማአት ነው እንግዲህ ሲክሬት ሶርስ ኦፍ ኢንፎርሜሽን ዲክላሲፋይ የተደረገ በዚሁ ላይ ነው። ስለዚህ የሃርፕ ቴክኖሎጂ በእንትን በማለት ሃሪኬን ማስነሳት እንደሚችል አቅም እንዳላቸው እንደሞከሩት እንደሚያስነሱ ዳይሬክት ኤነርጂ ዌፐን እንዳላቸው እንደሚጠቀሙ እሳት እንደሚያስነሱ እንደሚያቃጥሉ በሙሉ እንግዲህ ምኑን ልንገራችሁ? ብታነቡት በሙሉ ይሄንን ነው የሚያሳዩ። አንብቡት በራሳችሁ ታይም። ይኸው ሃሪኬን ሪሰርች ዲቪዥን ይኸው እንደምታ ፕሮጀክት ስቶርም ፈሪ was an ambitious experiment program of research on hurricane modification. ሃሪኬኑን ራሱ ሞዲፋይ ማድረግ ይችላሉ። ወደዚህኛው ሀገር ሳይሆን ወደዛኛው ሀገር ሁሉ እንዲሄድ ማለት ነው። ተመልከቱ። this is እንግዲህ ዶክመንት ነው። ታዲያ አሁን በጣም ወደ ገደለው ደግሞ ስንገባ ማለት ነው። አሁን እንግዲህ ቅድም አንዳንድ ሰዎች ምርጫውን ዶናልድ ትራምፕን የሚደግፈው አካባቢ
እንደዚህ ይሄ ነገር እንዲፈጠር የተደጋጋሚ የተደረገበት በተለይ በአሁኑ ወቅት ሰው ጭንቅ ላይ በሚሆንበት ጊዜ ምርጫውን እንዳይመርጥ ይሆናል ነው ምርጫው ቦታ ሴንተርም ላይ ሄድ ይችላል ምናምን አይነት ነገር ከዶናልድ ትራምፕ ከመደገፍ በላይ የህይወቱ ጉዳይ ያሳስበዋል ምናምን የሚሉ ነገሮች አሉ እውነትም ሊሆን ይችላል አይ ዶንት ኖ ግን አንድ ያለውን ሌላ መረጃ ላሳያችሁ በጣም የሚገርም ነገር ከአሜሪካ የምታዩኝ ይህንን ታውቃላችሁ እያስባለሁ በቀኝ የምታዩት ማለት ነው እንግዲህ አሁን ወደ ወርልድ ኢኮኖሚክ ፎረም አጀንዳ ወደ ጠለቀው የጨለማው መንግስት አጀንዳ ስንሄድ ማለት ነው በጣም እኔ ይሄኛው ይገዛኛል ጭራሽ ከምርጫው በበለጠ ማለት ነው በቀይ የምታዩት በአሜሪካ እንግዲህ በፌደራል መንግስቱ በአሜሪካ መንግስት ኦይን የሚደረግ መሬት ነው ይሄ ቀዩ ሌላው ይሄ ነጩ ቀዩ ያላረፈበት የአሜሪካ ግዛት የምታዩት ይሄ ፕራይቬት ላንድ ነው ይሄው እንደምታዩት ፌደራሊ ማኔጅድ ላንዱ አለ ቀዩ ሌላው ደግሞ ፕራይቬት ነው ቅድም አንዳንዶቻችሁ ህዝቡን ወደዛኛው ለማሸሽ ምናምን ብላችሁ የጻፋችሁ አላችሁ አይ ቲንክ ሶ ምክንያቱም አሁን በስተቀኝ በኩል ነው አሁን በብዛት አሁን ቅርብ ጊዜ ወደዚህ እየመታ ያለው ኖርዝ ካሮላይናም በስተቀኝ በኩል ነጩ ያለበት አካባቢ ነው ወደ ቀዩ አይደለም አሁንም እንግዲህ አሁንም ሚልተንም ይመሳል የሚባለው እዚሁ ፍሎሪዳ አካባቢ ያው ጫፍ ጋር ያለው ነው እንግዲህ የምታዩት ነው በማፑን በደንብ ቀረብ አድርጌ ሳሳያችሁ እንደምትመለከቱት ነው ስለዚህ ይሄ ደግሞ ነጩ እንግዲህ ፕራይቬት ላንድ ኦን ያደረገው አሁን ትራምፕን በቃ እንደው ጥሩ ሰው ነው ለማለት ሳይሆን ግን ይሄ አሁን ዝም ብሎ የወርልድ ኢኮኖሚክ ፎረም አጀንዳ እንዳለ እንካ ተቀበል ቢባል የሚቀበል አይደለም እንትን የክርስቲያን እምነቱ ላይም ጠንከር ያለ ነው እሱም ብቻ ሳይሆን ደግሞ ፋርሚንግም ይወዳል ከድሮ ጀምሮ ገበሬ ሆኖ የኖረ ነው ቴክሳስም ነው ፈረስም ሲጋልብ ነው ምናምን የኖረ ነው ስለዚህ መሬትን እንጠቀም ምናምን ቢባል በዚህ አሁን በወርልድ ኢኮኖሚክ ፎረም በነ ቢል ጌትስ እና ምናምን አጀንዳ ዞርበል ነው አይሰማም ለዚህ ነው አሁን ቢል ጌትስ በአሜሪካ ፋርምላንድ አፍተር ፋርምላንድ እየገዛ ያለው ለዚህ ነው እና ካይንድ ኦፍ ሜክ ሴንስ ከዚህ ጋር አብረን ብናየው የሚገርመው ይሄ ነው እስኪ ተመልከቱ እንግዲህ ጆርጂያ ኖርዝ ካሮላይና ፍሎሪዳ አሁን እዚህ ጋር አይደለም ሄሮክኑ በጣም እየተባባሰ ያለው ቅርብ ጊዜ ወደዚህ ተመልከቱ ስለዚህ እነኛ አካባቢዎች ደግሞ ፕራይቬትሊ ኦንድ ላንዶች በብዛት አሉ አያችሁ በብዛት አሉና ዋሽንግተን ላይ አለ በዚህ ጋር እርግጥ ወደ እነ ኒውዮርክ ምናምን አሉ በዛ ላይ ወደ ግን እዚህ ጋር ነው አሁን እና ይሄንን ማየቱ ከአብሮ ጎን ለጎን በጣም ይገርማል ታዲያ ይሄንን አብረን ጎን ለጎን ስናይ እንግዲህ የማዊ ይር አፍተር 1 ዓመት ሆኖታል እስካሁን ድረስ 1 ዓመት ለአሜሪካ አስቡት በእሳት ከተቃጠለ ማዊ በዳይሬክትድ ኤነርጂ ዌፐን ብዬ መናገር ይችላሉ ከተቃጠለ በኋላ ነዋሪዎቹ ስቲል እስካሁን ድረስ ማለት ነው አልተገነባላችሁ A year after Mayu's devastating fire, residents still face long road to recovery. ማለት የአሜሪካ መንግስት ሪሊ ወደ ነበረበት እንዲመለስና ነዋሪዎቹ እንደዛ የምታዩቸው ሐዋያኖቹ እንዲገቡና እንዲኖሩ አይፈለግም ዋይ ለምንድን ነው ሲባል እንግዲህ ብዙ ምክንያቶችን እንመጣበታለን ያው በዜናም ደረጃ የተነገረውን እስኪ ማዊ እስኪዩት Today marks 1 year since the deadliest wildfire in modern U.S. history tore through the town of Lahaina on the island of Maui. The fires killed 102 people, displaced thousands of families, and destroyed a precious place in Hawaiian history. Even though the state just reached a $4 billion settlement that will help pay for the ongoing cost of rebuilding. እንግዲህ 4 ቢሊዮን ሴትልመንት ከፍላለው ምናምን ብሎ ነበር ምንም ነገር የለም እንደምታዩት ነው As William Brangham reports, 1 year later, it's still a very slow process. From the air, Lahaina looks like a ghost town. Once vibrant community by the sea, a place steeped in Hawaiian history. Now የሚገርመው እና ዲፐር እንትኑን እንግዲህ አንግሉን ከዚህ ጋር ማየት ያስፈልጋል ታዲያ ከነኚህ ውስጥ አንዱ ባለፈውም ያሳየ ነው
በጣም ብዙ ሴሌብሪቲዎች ከእሳቱ በፊት ከእሳቱም በኋላ ብዙ ሴሌብሪቲዎች እነ ቤዞስን ጄፍ ቤዞስን ጨምሮ በሙሉ የአማዞንን ማለት ነው ኢንቨስት አድርገዋል መሬት ላይ ነው። ስለዚህ አሁን በማዊ እንደ ድሮ አይነት ከተማ አይደለም እንዲሰራ የሚፈልገው የወርልድ ኢኮኖሚክ ፎረም አይነት ከተማ ነው እንዲሰራ የሚፈልገው ሃይ ፌሲንግ ሲቪር ሃውሲንግ ክራይሲስ አሁን according to a recent study it's become the latest affordable state folks spend ሙሉን አንብቡትኛው ምትለው ታዲያ ምን አይነት ከተማ ነው ስማርት ሲቲ ነው መሰራው ብለዋል ስማርት ሲቲ ነው ኦሬዲ ከሳቱ በፊት ሂታቺ ዲል ወስዶ ነበር ከዚህ በፊት አሳይቻችኋለሁ ስማርት ሲቲ ኤሌክትሪክ ካርስ ስማርት ሲቲ መንገዱ እነሱ የሚቆጣጠሩት የጨለማ ማህበረሰብ የሚቆጣጠረው አይነት ምናምን ነው ስለዚህ አሁን ይሄንን አሁን ፋርምላንድ ይዞ ገበሬ ነኝ እኔ ወርልድ ኢኮኖሚክ ፎረም አጀንዳ የጨለማ ማህበረሰብ አጀንዳ አይነካኝም የሚለው ማህበረሰብን ክፍል ማለት ነው በእንደዚህ አይነት መንገድ እንትን እያደረጉ ሳቱንም ምኑንም በሚያደርጉበት ጊዜ አሁን ኤክስካቬት ምንድን ነው ኢቫኩዌት አድርጉ በሽሹ ምናምን በሚባልበት ጊዜ ተመልሰው እዛ ጋር እንዲኖሩ ይደረጋል ወይስ ምክንያቱም ማት የተፈጥሮ አደጋ በሚመጣበት ጊዜ ወደ ሌላ አካባቢ ያደርጓቸዋል መልሶ በሚቋቋሙበት ጊዜ በስማርት ሲቲ ስም ይሰሩታል ይሄ ናቹራል ፋርሚንጉን በሚደግፍ አይሆንም ችግር ላይ ያለ ሰው ደግሞ በቃ የተሰጠውን መኖሪያ ነው ይቀበላል አያችሁ I think that is where it is heading ምክንያቱም የማዊ ጉዳይ አሁን ወደዚህ ነው ሄደው ተመልከቱ ብዙ ሰዎች ግን በጊዜው ተናግረዋል በ2023 እችኛዋ ሴትዮ የተናገረችው ራሱ በዛው ኤፍራት ፈርንግሰን በጣም ብዙ ነገር ነው የምታስቀምጠው build back better ነው የማዊ ብላለች a picture gets clearer after reading this a government of Hawaii state's goal for rebuilding build back better እኮ የድሮውን አጥፍቶ ነው የድሮውን አጥፍቶ እነሱ በሚፈልጉት መስራት ነው is to make the entire island of Maui the first smart island they want to entire island governed by AI as outlined in the Hawaii digital government. አያችሁ I think that's what they want. ይህን ነው የሚፈልጉት the world ይህን ደግሞ እንግዲህ በጣም ከዚህ ጋር አዳብሮ የሚቀጥለው ማሳያችሁ ደግሞ በጣም ይገርማል እንግዲህ በዓለማችን ላይ እንግዲህ ዓለማችን በሙሉ የፎሲል ፊውል መኪና የሚጠቀም አቁሞ ወደ ባትሪ መኪና ይግባ እየተነገረ ነው በእኛም ሀገር ተጀምሯል እሱ ነው የሚነገረን የባትሪ መኪና የኤሌክትሪክ መኪና ለምን የእንትኑን እንጠቀማለን የነዳጅ የፎሲል ፊውል ጥሩ አይደለም ምክንያቱም የፎሲሉን መቆጣጠር አይችሉም የኛውን ነው መቆጣጠር የሚችሉት እኛን መቆጣጠር የሚችሉት ምግባችንን ሲቆጣጠሩ ምርታችንን የምንበላውን ሲቆጣጠሩ እንትናችንን ኤሌክትሪካችንን ሲቆጣጠሩ ስልካችንን ሲቆጣጠሩ ምን በቃ እነሱ የሚቆጣጠሩት ነገሩን መቆጣጠር ሲችሉ ነው ስለዚህ አሁን የዓለም ሕዝብ ወደዚህ እንዲገባ ተፈልጓል ወርልድ ኢኮኖሚክ ፎረም እንደጻፈው ታዲያ እንግዲህ እነኚህ ሁሉ መኪናዎች ምን ያስፈልጋቸዋል ሊቲየም ያስፈልጋቸዋል ሊቲየም የተባለው ንጥረ ነገር ከሌለ ባትሪዎቹ አይሰሩም ስለዚህ እነኚህ ባትሪዎች ደግሞ እንዲመረቱ የሊቲየም ዲፖዚት ያለው አገር ያስፈልጋል እስካሁን ከአፍሪካ ከሌሎችም ሀገሮች እየተጋዙ ነው የሚሰሩት ግን የወርልድ ኢኮኖሚክ ፎረም ጥያቄ ጠይቋል the world needs 2 billion electric vehicles በዓለም ላይ 2 ቢሊዮን ኤሌክትሪክ መኪና ያስፈልገዋል እንግዲህ ኔት ዚሮ ለማምጣት ታዲያ ግን በቂ የሊቲየም ዲፖዚት አለ ወይ በዓለም ላይ ብሎ ጠይቋል ታዲያ የሚገርማችሁ ነገር ማለት ነው እንግዲህ የማዊ ጥቃት አካባቢ ብዙ መረጃዎች ወጥተዋል በአሜሪካ የሊቲየም ዲፖዚት በሰፊው ተገኝቷል የት አካባቢ ማዊ አካባቢ በዚህ ምክንያት DOD enters agreement to extend domestic lithium mining for US battery supply chains ተፈራርመዋል 90 ሚሊዮን ሊያወጡ ማለት ነው The Office of the Assistant Secretary of Industrial Base Policy through its Manufacturing Capability Expansion Investment Prioritization Office entered an agreement with Almarel Corporation. Almarel Corporation ጋራ ምንድነው የአልመሬል ኮርፖሬሽን ጋራ ተፈራርሟል የአሜሪካ መንግስት የጨለማ ማህበረሰብ ተፈራርሟል ከዚህ አልመሬል ከሚባለው ሌላ የጨለማ ማህበረሰብ ጋራ
ዲፌንስ ፕሮዳክሽን ነው እንግዲህ ተመልከቱ። ዲፌንስ ፕሮዳክሽን ሊቲየም አሁን እዚህ ጋር ጎን ለጎን ማየት አለብን። የአሜሪካ የጦር ሰራዊት ዲፌንስ ስለ ዲፌንስ ያገባዋል፣ ስለ ኤሌክትሪክ መኪና ምን ያገባዋል? በጣም ኮንሰርኑ ሊሆን አይገባም ነበር። አያችሁ ግን ተፈራርሟል 90 ሚሊዮን ብር በ2030 እንደምታዩት አልመሬን ኤስቲሜትስ ዘ ኪንግስ ማውንቴን ዊል ቢ ኦፕሬሽናል ቢትዊን ከ2025 እስከ 2030። ስለዚህ በጣም አጣዳፊ ነው ማለት ነው። አሁን ክሊር መደረግ አለበት አካባቢው። ተመልከቱ እነማን ናቸው እነኚህ ሰዎች? ይኸው እንግዲህ ኖርዝ ካሮላይና አሁን እንግዲህ ጎርፉ ምናምን የሚባልበት እንግዲህ አካባቢ ቤዙ እንትን እየተደረገ ነው። ይኸው ዘ ገቨርንመንት ኮሚትስ 90 ሚሊዮን ሪኦፕን ሊቲየም ማይን እቺን አይነግሩንም። ከዛስ ብላክ ሮክ ኢንቨስተር ካደረጉት ካምፓኒዎች አንዱ ነው። ብላክ ሮክ ስትራቴጂ አኩዚሽን ኦፍ አልመሬል ኮርፖሬሽን ሼሮቹን ግን ኦልዌይስ ፎሎ ዘ መኒ ነው። ብላክ ሮክ ኦገስት 31 2024 ብላክ ሮድ ኢንቨስት አድርጓል። ፕሮሚነንት ኢንቨስት። ስለዚህ እነሱ ሰዎች ይህንን ይፈልጉታል አካባቢውን። ኢት ሃዝ ቱ ቢ ክሊርድ ባይ ሁክ ኦር ክሩክ። ገንዘቡ ስንከተል የምንሄደው ወደዛ ነው። ተመልከቱ አልመሬክ ማን ነው እስኪ ኢንቨስተሮቹ? ግሎባል ሎኬሽንስ ኤቭሪዌይ። አሁን አሜሪካ ውስጥ ብቻ አይደለም አልመሬክ ባይዘዌ ሊቲየም ላይ የሚያወጣው ሊቲየም ላይ ኢንቨስት የሚያደርገው በዓለም ላይ ነው። ምክንያቱም ጎይንግ ፎርወርድ ሊቲየም ማይን ከነዳጅ በላይ ስለሚሆን ማለት ነው። እንግዲህ የወርልድ ኢኮኖሚክ ፎረምን አጀንዳ ከተከተለ እነኛ ሀገሮች ነው አደ ሞመንት እያወጣ ያለው። ተመልከቱ ታዲያ ወደ አሜሪካን ስትመለከቱ እንግዲህ ከላይ ያልጃችሁ ነው ኖርዝ አሜሪካ አሁን ፍለዱ ምንድን ነው ሄሪኬኑ እየመታ የተባለበት አካባቢ አይደለም በነጠብጣብ የምታዩት። ተመልከቱ ሳውዝ አሜሪካም የሚያወጡበት ቦታ አለ፣ ወደ ሚድል ኢስትም አላቸው። ከዛ ደግሞ ሌሎቹ አንዳንድ ሀገሮችም እንግዲህ በማፑ ላይ እንደምታዩት አልመሬል ያለባቸው ቦታዎች እነኚህ ናቸው። ተመልከቱ ኦራይት አልመሬክ ሊቲየም ተመልከቱ እስኪ ምንድን ነው የሚለው ይህንን ዜና እንስማ። The company says North Carolina has approved its mining permit. It plans to develop Carolina Lithium as one of the lowest cost, most sustainable lithium hydroxide operations in the world and as a critical part of the American electric vehicle supply chain. This is a $90 million agreement between the DOD and this company right here to get Kings Mountain, North Carolina lithium mine up and running by 2030. If that area has been inundated, is in a disaster zone, then the government can come in and do eminent domain and they can pay you what it was worth 5 years ago rather than what it's worth right now. I'm sure this is just another coincidence, but do you know who owns the most shares in that lithium mine? BlackRock and Vanguard. አያችሁ ሰዎች እየጠየቁ ነው ገብቷቸዋል ሰዎች። ስለዚህ አሁን እንግዲህ ቅድም በተነጋገርንበትን ነገር በሙሉ አይተን ማለት ነው አሁን ይሄ ነገር እነ ብላክ ሮክ ነው እንግዲህ ብላክ ሮክን ታሪክ አይታችኋል። ዶናልድ ትራምፕን ሊገድል የሞከረውና እነሱ የገደሉት ልጅ ራሱ የብላክ ሮክ ኮሜርሻል ላይ ምናምን ብለን አሳይተናል። ሌላውም በጣም ደግሞ የሚገርመው ሁሉም እነኚህ ከጀርባ ያሉት ደግሞ ውስጥ ተመለከታቸው ዛዮኒስቶቹ ናቸው። እና እንግዲህ ጥላቻ ትጥላለ በሉኝ በጣም ይገርማል። ዛዮኒስቶቹ ናቸው እዚህ ያሉት። ታዲያ ስለ ዛዮኒስቶቹ ስናወራ የካሜላ ሃሪስ ባል ዳግ ኤምፍ የሚባለው ሰውዬ ማለት ነው። ዳግላስ ኤምፍ ምንድን ነው እሱ? he is also the first Jewish spouse of an American president or vice president. Harris is the Democratic Party nominee for the 2024 US president election. ስለዚህ አሁን ይሄ ሰውዬ ምን ላይ ነው ኢንቨስት አደረገው? በጣም እኮ ነው የሚገርመው። አያችሁ መገናኘት this guy is a Zionist Jew and የካሜላ ሃሪስን እንትን ነው ባል ነው ኢንቨስት ያደረገው ምን ላይ ነው? ይኸው ብላክ ሮክ ሊቲየም ላይ ነው። ስለዚህ ጨዋታው ግልጽ ነው ማለት ነው። እንደምትመለከቱት ነው። በጣም የሚገርመው ዳግላስ ሙቭ ብላክ ሮክ ሊቲየም ሩመርስ እንግዲህ በሩመር ደረጃ ነው ዳግላስ ሙቭ ሮል ኢን 2024 የሚገርም ነው። ወርልድ ኢኮኖሚክ ፎረም ላይ ሄዶ ንግግር አድርጎ ነበር። እርግጥ ነው ንግግር ያደረገው ስለ
አንቲሰሜቲክ ለምን አይሁዶቹን ተጠላላችሁ ቅድምም አሁን ዛዮኒስቶቹን ለምን ተጠላላችሁ ምናምን ብሎ እና የዓለም መንግስታት እርምጃ መውሰድ አለባቸው አይነት ንግግር አድርጎ ነበር። እስኪ እሱን እንስማውና እንመለሳለን። በጣም ይገርማል። ወርልድ ኢኮኖሚክ ፎረም የነ ክሎዝ ሸዋብ ጋር ሄዶ ማለት ነው እዚህ ጋር የካሜላ ሃሪስ There are far too many people in positions of power in the country and the world who shamefully stay silent. You say silence is complicity. You've got to speak up and speak out if you're in a position of leadership. And this is a room and an event full of leaders. አይገርማችሁም ቤተሰቦች? እና እንግዲህ በጣም የሚገርም ነገር ነው ያየ ነው። ፍርዱን እንግዲህ ለእናንተ ተዋለሁ። እኔ ኤቪደንሱን አምጥቶ ለእናንተ ማሳየት ነው። ወደ ፈቀዳችሁት እንግዲህ ማዘንበልና ማየት ትችላላችሁ። እንደኔ ግን እኔ ብትጠይቁኝ አይ ቲንክ ይሄ ቁጣ ከምለው ሴራው ይበልጥብኛል። ምክንያቱም ዓለማችንን እየዋጀን ስንመጣ አሁን የወርልድ ኢኮኖሚክ ፎረም አጀንዳ ወዴት እየተሄደ እንደሆነ ስናውቅ በዓለም ላይ የዓለም ህዝብ በሙሉ አሜሪካን ያለውን ህዝብ ጨምሮ የምግብ እጦት ላይ እንዲወድቅ ማዕድኑን የሚቆጣጠሩት ፋርምላንዱን የሚቆጣጠሩበት ደረጃ እየሄዱ ነው። ይሄ ደግሞ ዛሬ በአሜሪካውን እንጂ ቀጥ ተደርጎ ወደ ሌላው የዓለም ክፍል ሁሉ ይሄዳሉ። ይሄ በስትራቴጂ እያደረጉት ነው። ለዚህ ነው አሁን በመግቢያው ቪዲዮ ላይ ካያችሁ የመግቢያው ቪዲዮ ያሳየን የእንዴት 8 ቢሊዮን ህዝብ እንዴት ይኖራል? 1 ቢሊዮን ነው መሆን ያለበት ፕላኔታችን ማስተናገድ የምትችለው። የኦፕኒንግ ቪዲዮውን ይዩት በኋላ ላይ ከፕሮግራም በኋላ እንደዛ ነው የሚለው ሰውየው ማን ዴኒስ የሚባለው እሱም ያው የወርልድ ኢኮኖሚክ ፎረም እንትን ነው 1 ቢሊዮን ነውና ሌላውን እንግዲህ በቃ በጣም ባልከፋ ሁኔታ መጨረስ ነው የሚለው መሞት አለበት 7 ቢሊዮን ያለ ህዝብ ቢገደልስ እኛ 1 ቢሊዮን በቃ መትረፍ ያለበት ብሎ በፊት ለፊት ነው የሚናገረው ሰምታችሁታል ይሄ ነው እንግዲህ የዓለም አቅጣጫ እንደዚህ ነው ይሄንን የሚያደርጉ ደግሞ እንግዲህ ጨካኝ የሆኑ ለዲያብሎስ አባታቸው የሆነ ሰዎች ናቸው እና ከነኚህ ጋር የዓለም ህዝብ መቼስ ህብረት ይኖራል ብዬ እግዚአብሔር ፈሪሃ እግዚአብሔር አለው የዓለማችን ማህበረሰብ ያስባል ብዬ አላምንም ብዙ የዓለም ህዝብ ፍቅርን ሰላምን ፈላጊ ነው እነኚህ ሰዎች ዲያብሎስ የሚውጠውን እስከሚያገኝ ጥቂት ጊዜ ቀርቶት የሚውጠውን እስከሚያገኝ ጥድፊያ ላይ ነው እና ይህን ዘመን በጣም ተጠንቅቃችሁ ተመላለሱ ተብሎ ለአባቶቻችን እንደተነገረን በንስሐ ታጥበን ዘመኑን የምንዋጅበት ንቅት ባለ ዜና የምንቆምበት ወቅት ላይ ነን የምንገኘው ይሄ ነው እንግዲህ የዛሬ መርሃ ግብራችን የኤሶፕ መረዳጃን እንትን አድርጉ ያው ስካን አድርጉትና ይሄንን ፒአር እንትኑን ኮዱን ሳይን አፕ አድርጉ ሳይኒን አድርጉ እንዴት ነው ማድረግ የምንችለው ካላችሁ ወደ ጎ ሳይኒን ፔጁ ሂዱ ሳይን ካላደረጋችሁ ከዛ ሳይን አፕ አድርጉ ምክንያቱም ሳይኒንግ ገና ስላላደረጋችሁ ከሆነ ብዬ ነው ከዛ ሳይን አፕ ታደርጉና የምትጠየቁትን ኢሜላችሁን ዲቴላችሁን ታስገባላችሁ ከዛ በኢሜላችሁ ኮድ ይልክላችኋል በዛ ኮድ ኮንፈርም ካደረጋችሁ በኋላ ሰፖርተር ነህ የምትሆነው ወይስ ኢንቨንተር ነህ ወይስ ኢንቨስተር ነህ ብሎ ይጠይቃችኋል በመጀመሪያ ሰፖርተር ነኝ ብላችሁ እሱን ሊንክ ካደረጋችሁ በኋላ ከዛ በኋላ በሁለተኛው ጊዜ እዛው ለመሄድ ከፈለጋችሁ ሳይኒን የሚለውን ብቻ ኢሜላችሁን አስገብታችሁ መንቀሳቀስ ትችላላችሁ አሁን እንግዲህ ያው አላየውም ዛሬ ቼክ አላደረኩም እንጂ የኢኖቬተሩና የኢንቨስተሮቹ እንትን ተከፍቷል ብዬ አስባለሁ ካልከፈቱም ነገ ከነገ ወዲያ ይከፍቱታል እንግዲህ የቲሞቼ ከጀርባ ያሉት እንደዛ ይሆናል ስለዚህ እሱን አድርጉልን ከትንሽ ጊዜ በኋላ ወገኖቻችንን በያሉበት ልንረዳ የምንችልበት ትልቅ ፕላትፎርም ነው የፈጠርነው ዕውቀት ያለው በዕውቀቱ ገንዘብ ያለው በገንዘቡ ኤሶፕ ኢትዮጵያን ሳይሆን ወገኖቻችንን ራዕይ ሰንቀው የሚንቀሳቀሱ ወገኖቻችንን የምንረዳበት ድረ ገጽ ፕላትፎርም ነው ያዘጋጀነውና ፕሊዝ ለእኔ ብቻ ሳይሆን ለወገኖቻችን ይሄንን አድርጉ እባካችሁ ለሌሎችም አጋሩ ይሄው እያላችሁ ይሄንን በፎቶ እያነሳችሁ ሳይን አፕ ማታደርገው ምን ሆነ ነው ብላችሁ ለሰዎች ንገሩልን ኢሶፕ ኢትዮጵያን ደግሞ እንረዳለን የምትሉ ከሆነ ያው የጎፈንድሚም አለው በጎፈንድሚ እስካን እያደረጋችሁ በጎፈንድሚ ብትረዱን በጣም ደስ ይለናል ለፕሮጀክቱም ለእኛም ትልቅ እንትን እርዳታ ነው በጣም ደስ የሚል ስብስብ ነበረ ያደረግነው ቆይታ ያደረግነው መማማሪያ ነው አንዳንድ እንግዲህ ዝም ብሎ
ተሳዳቢ አፍ ያላቸው ሰዎችም ከማከራችን ኖሮ ነበር መሰለኝ። ግን መሳደብ የዘንዶ ባህሪ ነው። ስድብ ከሳዳቢ አፍ ያላቸው የተባለው የዘንዶ ባህሪ ነውና እኛ ደግሞ ዘንዶ ላንመከተን የማንስማማበት ነገር እንኳን ቢሆን አንሳደብም። እኛ ተሳዳቢ አፍ የለንም። በዮሐንስ ራእይ ላይ ተሳዳቢ አፍ ያለው ከዘንዶ ባህሪ አንዱ ነው። ስለዚህ ያንን ያርቅልን። እኛ በጨዋ መንፈስ ነው የምንነጋገረው። ካልተስማማችሁ ራሱ አለልኝ እኔ እኮ አንተ የተናገርከው ስህተት ነው፣ እኔ ጋር ያለው መረጃ ይሄ ነው ብላችሁ ብታቀርቡልኝ እኔ ድርቅ አይደለም ይዤ እሱን ደግሞ ይዤ መጥቼ ተሳስቼ ነበር እላለሁ። እስኪ በእውቀት እንሞጋገት፣ በመረጃ እንሞጋገት፣ ከዛ ትክክለኛው ላይ እንደርሳለን። ያንን መንፈስ ይዤ ነው የምንቀሳቀሰውና ሁላችሁም በዚህ ሁሉ ቁጥር እስከዚህ ሰዓት አብራችሁን የቆያችሁት ይህንን ለማድረግ ስለወሰናችሁ ነው በሕይወታችሁና በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት በሰላም በጤና ያደረሰን ክብር ምስጋና ይግባ ፈጣሪያችን እግዚአብሔር። በረከቷ የሰማዕቷ የቅድስት አርሴማ ከኛ ጋር ይሁን። እንግዲህ ዛሬ ባለወልድ ነው። ጌታችን ይባርከን። በያለንበት አገራችንን ህዝባችንን ይባርክልን። ልጆቻችንን፣ ቤታችንን፣ ትዳራችንን ሰላም ያርግልን። ጤና ይስጠን፣ ፍቅር ይስጠን። አገራችንን ይጠብቅልን ከክፉ ሁሉ። ጸንተን ለመቆም የዛሬ ሳይሆን የነገ ሰዎች ሁሉ ለመሆን መንግስተ ሰማያትን ለመውሰድ የምንበቃ ሰዎች አድርገን። ትናንት እንደዚህ ነበሩ ነገ ግን ወድቀው ተገኙ ከመባል እግዚአብሔር ያውጣል። ይሄ ነውና እንግዲህ ለእኔም ጸልዩልኝ ሰይፈ ሚካኤልና ቤተሰቡን ብላችሁ በጸሎት ሰዓታችሁ ብታስቡን በጣም ትልቅ እርዳታ አደረጋችሁልን ማለት ነው። በሱፐር ቻት በሱፐር ስቲከር የረዳችሁ ፕሮግራማችንን እናመሰግናለን ከልብ። በተመሳሳይ እንግዲህ ሰሞኑን እስከምንገናኝ የዛሬውን ፕሮግራም በዚሁ ፈጸምኩ። በራሴና በባለቤቴ ስም እየተሰናበድኩ ፕሮግራሜን በዚሁ ፈጸምኩ። ሰላም ሁኑልኝ ቤተሰቦች፣ ወዳችኋለሁ። ቻው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። The Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Is of Ethiopia, the truth shall set you free.